ሰላም ነው? እግዚአብሔር ይመስገን ሰላም ነው። ደህና ነን። እንግዲህ ዛሬ እስቲ ለአድማጮቻችን ስለምን እንደምን ዛሬ ትንሽ ለየት ያለ ታሪክ ነው ይዘን የቀረብነው። ድንገት አድማጮችን የሚነጋገሩበት ይሆናል ብዬ አስባለሁ። ታሪኩ እንግዲህ በኢትዮጵያና በአሜሪካ ወይም አዲስ አበባና አሜሪካ ውስጥ ባለ አንዲት ከተማ መካከል የሚካሄድ ነው የሚሆነው። ታሪኩ የሚጀምረው 2003 ዓመተ ምህረት ላይ ነው። አጋጣሚ ባል ሚስትን ወደ ትምህርት ቤት ስትሄድ ተዋወቃታል። በዛን ጊዜ ከተዋወቃት በኋላ በተጀመረ የፍቅር ግንኙነት ወደ ትዳር አምርተው አንድ ልጅ ይወለዳል። አንድ ልጅ ተወልዶ በሂደት ላይ ሆነው መጨረሻ ላይ ቤተሰብ ወደ አሜሪካ ለመሄድ እናትና ልጅ ወደ አሜሪካ ለመሄድ አሜሪካ ኤምባሲ የሚገባቸውን ፎርም ሁሉም ነገር ሞልተው ከጨረሱ በኋላ ወደ አሜሪካ ለመሄድ ፕሮሰሱን ሲጀምሩና በፕሮሰስ ውስጥ በሂደት ውስጥ ያሉ የዲኤንኤ ምርመራ ልጅ የአባት አይደለም ወይም የባለታሪኳ ባል ልጅ እንዳልሆነ ተነገራት። የአባትም ይህ ነገር ተነገረው። ይሄ ከሆነ በኋላ በመካከላቸው ከፍተኛ አለመግባባት ተፈጠረ። በጣም አነጋጋሪ የሆነው ነገር ታዲያ ምንድን ነው? ሚስት 2003 ላይ ከባሏ ጋር ወይም በትዳር አብራው ትኖር ከነበረ ባል ጋር ስትተዋወቅ በሚገርም ሁኔታ ቨርጅን ነበረች። ማለትም ከነ ክብረ ንጽህናዋ ወይም ድንግል ነበረች። ድንግልናዋም ሰርጉ በሆነ በሁለተኛው ቀን ነው ከባሏ ጋር በፈጸመችው ወሲባዊ ግንኙነት ሊሄድ የቻለው ማለት ነው። ነገር ግን ልጅ የአባት ልጅ አይደለም። ለምንድን ነው የአባት ልጅ ያልሆነው? ባለመሆኑ ስ የተፈጠረው ነገር ምንድን ነው? እስከ 11 ሰዓት ድረስ አድማጮች አብረውን ከቆዩ ይህንን ታሪክ በጥልቀት እያየን ከዚህ ከአዲስ አበባና ከአሜሪካ የሄድን የመጠን ማለት ነው በስልክ አብረናቸው የምንቆይ ይሆናል። ስለዚህ አድማጮቻችን እስከ 11 ሰዓት ከቆያችሁ ሙሉ ታሪኩን የምትሰሙት ይሆናል። አዎ፣ ባለታሪካችን እዚህ ስቱዲዮ ተገኝተዋል። ያለውን ሙሉ ታሪክ የሚነግሩን ነው የሚሆነው። ስለዚህ የእነዚህን የሁለት ሰዎች ታሪክ ይዘን ቀርበናል። አድማጮች እስከ 11 ሰዓት ድረስ አብራችሁን ቆዩ። እስኪ እኔ ላስተዋውቃችሁ የዛሬ ባለታሪኮችን። እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን። እሺ፣ እስቲ ቆይ አንዴ ከመሸጋገሪያ በኋላ እንመለሳለን። አድማጮች በጣም ይቅርታ፣ እንግዲህ የባለታሪካችን ልጅ ከመስታወት ጀርባ ነበር እና ካልገባኝ ብሎ እንግዲህ ሲያለቅስ ጊዜ ነው ያስገባ ነው። ተመልሰን መጥተናል። እንዴት ናችሁ? ሰላም ነው አይደለ? እግዚአብሔር ይመስገን። ዛሬ ታሪክ የእናንተን ታሪክ ይዘን ልንቀርብ ነው። የተፈጠረው ነገር ምንድን ነው? እስከ 11 ሰዓት ድረስ ከአድማጮች ጋር እንቆያለን። እስኪ ከግንኙነታችሁ ጀምረሽ እንዴት የተዋወቃችሁት? 2004 ዓመተ ምህረት ቅድም 2003 ብዬ ነበር በስተት 2004 መንገድ ላይ ተዋወቃችሁ። ከዛስ በኋላ? እሺ፣ በመጀመሪያ በጣም አመሰግናለሁ እዚህ ፕሮግራም ላይ ስለቀረብኩኝ። የተገናኘን 2004 ዓመተ ምህረት ጥር 6 ነው። ያው እኔ እንትን አድማስ ዩኒቨርሲቲ ማር ነበር በዛን ሰዓት። ቅዳሜ ቀን ነው ትዝ ይለኛል። ትምህርቱ የሚጀምረው 8 ሰዓት ላይ ነው። እኔ ወጣሁኝ፣ እየሄድኩ ነው። መንገድ ላይ ነው በቃ ሰላም ምናምን ሲለኝ ሰላም ብዬ አለፍኩኝ። ከዛ የሆነ ትምህርት ቤት አለና ይሄ ህንጻ መች ነው የተሰራው ምናምን ሲል እንዴ አታውቀውም እንዲህ ብዬ እኔ የሚያሾፍ መስሎኝ ጥዬው ነው የሄድኩት። እና ተከትሎኝ መጣ። አይ በቃ እኔ ከውጭ ነው የመጣሁት፣ እዛ ብዙ ጊዜ ቆይቼ ነው የመጣሁት እና ትምህርት ቤቱ መጠየቅ ፈልጌ ሳይሆን አንቺን ለመተዋወቅ ነው ብሎ በትምህርት ቤት ሰበብ አንቺን ተዋወቅሽ? አዎ ተዋወቅኩት። እሺ። ያው በጣም ስለሚሸኩል እኔ ቶሎ እንትን በቃ ሰላም ብዬው ብቻ ለሚሄድ ነው። ተከትሎ ይመጣና ስልክሽን አለኝ። አይ እኔ ስልኬ ተበላሽቷል፣ ስልኬን ይዤዋለሁ፣ በእርግጥ ግን ስልኬ ተበላሽቷል ብዬው የጓደኛዬን ስልክ ሰጠሁት እና እሱ ማልታ የምትባል ሀገር ነበር የሚኖረው፣ የእሷን ስልክ ሰጠኝ። እና ከዛም በኋላ ስልኩን ሰጠኝ፣ ቁጥሩን ጻፍኩትኝ፣ ተለያየን። ቅዳሜ ቀን ማለት ነው። እና እሱ ሮብ ቀን ያው በረረ ማለት ነው ወደ ማልታ። እንግዲህ በተዋወቃችሁ በስንት ቀን መሆኑ ነው? ከአራት ቀን በኋላ ከአራት ቀን በኋላ በስልክ ተቀያየራችሁ። ከዛ ሄደ። እሺ፣ ከዛስ? በቃ ከዛም በኋላ ያው የጓደኝን ስልክን የሰጠሁትኝ በእሷ ስልክ ነው የምንገናኘው። በወቅቱ እኔ እሷ ቤት አድር ነበር፣ ብቻዋን ስለሆነ የምትኖረው እሷ ቤት አድር ነበረ። በእሷ ስልክ አንድ በጣም ብዙ ጊዜ ከአስሬ በላይ በእሷ ስልክ አገኘሁትኝ። በኋላ በቃ የሚያወራቸው ነገሮች መልካም ስለሆኑ በቃ የረለም። እሺ
ቤቢ እሺ ቆመሽ የሚያወራቸው ነገሮች ወክቱ መልካም ስለነበሩ የኔን ስልክ ሰጠውት ማለት ነው እሺ ትንሽ እስክታባ ብለው ድረስ የሽጋግሪያ ሙዚቃ እንግዲህ ያው ቤቢ ፕሮግራማችንን አቋርጦናል ያለቀሰ በነገራችን ላይ በጣም ደስ የሚል ቆንጆ ልጅ አለሽ ከኔ ጋራ እንግዲህ በተደጋጋሚ ተገናኝተናልና በጣም ነው የወደድኩት አክቲቭ ነው በጣም ፈጣን ነው ደስ የሚል ነገር አለው አንተ ጋር መምጣት ፈልጎ እኮ ነው የሚያለቅሰው አሁን እንግዲህ እዛም ውጪ ያለህም አንተ ጋር ነበር ሮጦ ሲሄድ ነበር እስቲ እንግዲህ እሺ ከዛም በኋላ ያው ወደ አስትሬ እሷ ጋር ከደወለ በኋላ በቃ የሚያወራቸው ነገሮች ቁም ነገር ስለነበረው በቃ የራሴን ስልክ ሰጠሁት በኔ ስልክ ማውራት ጀመርን ማለት ነው እና በጣም ጥሩ ግንኙነት ነበረን በስልክ ያው በስልክ ነው እንዳልኩ ከአራት ቀን በኋላ ነው ሄደው ቆይ በዚህ በአራት ቀን ውስጥ የምትተዋወቁት ለምን ያክል ጊዜ ነው በአካል የተገናኛችሁት ስድያ 10 ደቂቃ አይሞላም እኮ 10 ደቂቃ አይሞላም እንደዛ 5 ብትሆን ነው በቃ በዛች ሰዓት ማለት ስልክ የተቀየራችሁበት ሰዓት ያው ስላስጨነቀኝ ቢያንስ ስልክሽን ስጭኝ እደውልልሻለሁ ስላለ ስልኬን ሰጠው የጓደኛዬ ስልክ ሰጠው 5 ደቂቃ አይሆንም 5 ከዛም በኋላ አልተገናኛችሁም በስልክ ያወራሽ ነበር አራት ቀን ያክል ከዛ ከአራት ቀን በኋላ ሮ ቀን ወደ ሀገር ወደ ሚኖርበት ሀገር ሄደ ማለት አ አራት ቀኑንም አላወራሁትም እኔ እሷ ጋር ሲደውል የለችም በይን ያልኩትኝ ከዛም በኋላ እዛ ከሄደ በኋላ ነው እንዳልኩ 10 ወደ 10 ያክል እሷ ጋር ደወለ ከዛም በኋላ የኔን ስልክ ሰጠውትና እሷ ቤት ሆኜ ነው አማወራው ማለት ነው እና በወቅቱ ላውድ አድርጊው እንስማውት ላይ ነበር እሱ ቢለውን ላውድ ያደረገን እንሰማ ነበር በዛን ሰዓት ግን ላውድ እንዳደረኩት እሱ ያቅ ነበር እና በዚህ ሁኔታ ነው እንግዲህ እስከዛ ሰዓት ድረስ ይቀጠለው ማለት ነው የተዋወቃችሁ ቀጠላችሁ እንዴት ነበር ግንኙነታችሁ በወቅቱ የምታወሩት ነገር ቁም ነገር ሊሆን ይችላል የፍቅር ህይወታችሁ አይ ሚን የመፈቃቀሩ ስሜት የስሜት የመፍጠር ሂደታችሁ ምን ይመስል ነበር በወቅቱ በጣም ጥሩ ነበር አንደኛ በጣም ምን ነበር የምታወሩበት ጭብጡ ምን ነበር በቃ ስለ ፍቅር ነው ሰው አገር ነው እኔ ኖርኩትኝ በጣም እንትን ነኝ ዱርዬ ነበርኩኝ አጫሽ ነበርኩ ቋሚ ነበርኩኝ ገና አሁን በቃ ተቀየረ ያለውና ኑሮን በቃ ህይወትን መኖር ኑሮን መኖር ፈልጋለሁ ትዳር እጄ አግብቼ ወልጄ መኖር ፈልጋለሁና እኔ ወድጄሻለሁ እና ምናልባት አንቺ መትፈልጊ ከሆነ ምንም ችግር የለም በቃ እዚህ የተነጋገረን መጣለሁ ምናምን ነው የሚለው ምክንያቱም አሁን የተገናኛችሁትና ወደድኩ ለመባባል በቂ ነው ብለሽ ታምኛለሽ ምክንያቱም የተገናኛችሁት 5 ደቂቃ ነው የሚሆነው ከዛም በኋላ በስልክ ነው የምትተዋወቁት ወይስ ከዛ በፊት እሱ ስላንቺ የሚያረጋው ጥናት ነበር ስላንቺ የሚያቀው ነገር ነበር እሱ ማለት አይቻለም አንደኛ ረጅም ጊዜ ነው አልነበረም እሱ እንዳለኝ ማለት ነው አዎ ሀገር ውስጥ አልነበረምና ስለኔ አጣናት በነገራችን ላይ እኛ መረጃዎች የሚያሳዩት ለረጅም ጊዜ ሀገር ውስጥ እንዳልነበረ ነው አልነበረም ስለዚህ ስለኔ መረጃ ሰበሰበ ማለት አልችልም እሺ እኔም አላቀም በነገራችን ላይ ቅርብ ነው ሰፈራችን ካወቁት በኋላ ቅርብ ነው ሰፈራችን እና ከዛ በፊት ግን ስለኔ ጥናት ምናምን አደረገ ይያለልም ረጅም አመት ማልታ የምትባል ሀገር ውስጥ ነው የሚኖረው እና በስልክ ነበር ያው ግንኙነታችን በአብዛኛው ጊዜ በስልክ ነው ለምን አክል ጊዜ ብዙ ጊዜ እስኪመጣና እስክንጋባ ድረስ ያው በስልክ ነው ያንስ አንድ አመት ይሆናል መሰለኝ 8 ወር ከጥር 6 ያው እሱ ሀሴ ውስጥ ነው የመጣው 8 ወር ነው ለ8 ወር ያክል ስልክ ትደዋወሉ ነበር ስልክ ነው የምንደዋወለው ኦኬ ከዛስ ያው ከዛም በኋላ በመሃል ማን ነው ስልክ እየተደዋወልን እንደዚህ ያወራን በመሃል ስልክ እና ልብስ ምናምን ልኮልኛል በፖስታ ልኮልኛል በመሃል ብርም ይልክልኝ ነበር አንድ 3 ማልታ ያያለ ልኮልኛል እኔ ቀድሜ ነው ትምርት የጀመርኩት እሱ አይደለም ያስጀመረኝ እኔ ቀድሜ ጀምሬያለሁ ግን እንዴን ጅማራ የተዋወቃችሁትም ራሱ ካልተሳሳትኩ ወደ ትምርት ቤት ይልሽ ነበር አይደል ይሄድኩኝ ነው ምን ነበር የምትማሪው ወቅቱ የኮሌጅ ተማሪ ነበርሽ አድማስ ዩኒቨርሲቲ አካውንቲንግ ጀመረ ነበር የአካውንቲንግ ተማሪ ነበርሽ ስንተኛ አመት ነበርሽ የዛን ጊዜ ገና የመጀመሪያ አመት ነበር ገና መጀመሪያ ነው ኦኬ የዛኔ ነው ያወቅኩትኝ ያው በመሃል ስልክ እንደዋወላለን በኋላ ያው እንደመማር ስለሚያቅ በቃ ተማሪ ዋናው መማር ነው ትዳሩም ባልና ሚስትነቱም ቢቀር ጥሩ ወንድምናት መሆን ይችላልን ተማሪ ብሎ ነው በኋላ ግን ብርም እየላከ በቃ ፍቅሩን ይገልጽልኝ ነበር ግን ምንድነው በጣም ይቸኩላል ሲያወራ አይረዳህም ራሱን ብቻ ነው የሚያዳምጠው ይቸኩላል ማለት ምን ማለት ነው ማለት አሁን እኔ ላንተ እንዲሳውራ ይሁን ነገር አሁን አንድ ነገር እኔ ለማሳመስ ትነግረኝ ላምን ይገባል ግን እሱ ከራሱ በቀር ሰውን አያምንም
ከራሱ በቃ ራያምንም ጋባ አይደል ምለ ይቻኩላል በጣም ነው ሲያወራ በቃ ፍጥነቱ አይሰማህም በቃ አንተ የምትለው ስለምንም ነገር ይሁን አንተን አይሰማህም እኔ ነኝ ብቻ አዋቂ ነው ማለት ያለሱ በነገራችን ላይ ባለቤትሽ ወደ አሜሪካ ከመሄዱ በፊት አገር ውስጥ የሱን ፕሮፋይል ስንሰራ ስን ቼክ ስናረግ የሚሰራቸው ስራዎች ነበሩ አንደኛው ስራ ይሰራ የነበረው የደለላ ስራ ነው ተሳስቻለሁ እኔ እሱን አላቅም አታቂም አዎ ምንም እንደሚሰራ አላቅም ግን በመጣ ሰዓት እንዲሁን አሁን አንድ ፎቶ ቤት ነበር ለምሳሌ እንደዚህኮ አሁን ይሆነ ስሙን መጥራት አልፈልግም ፎቶ ቤት ነበር እንደዚህኮ ነው ይሰራ ነበር ያቆኛልኩ እነተም ግን ስንገባ ፎቶ ልንነሳ ፎቶ ስንነሳ የትነው ማቀበለው በኋላ እንደተግባቡ ነውና ብዙ ስራዎች ይሰራ ነበር አዎ በጣም ብዙ ስራዎችን ይሰራ እንደነበር እኔም አንድ አንድ መረጃዎች አሉኝ በይበልጥ በጣም ጠንካራ ሰራተኛ እንደነበረ እዚህ በነበረበት ጊዜ ህይወቱ ለመቀየር በጣም ብዙ ስራዎችን እንደሰራ ብዙ መንገዶችን እንዳለፈ በብዙ ህይወት ውስጥ እንዳለፈ ያኔ የነበረው ህይወትና አሁን የነበረውን ህይወትም አንድ አንድ እስኪ ያሉኝ መረጃዎች አሉ ወደ በኋላ ላይ የምናነሳቸው ይሆናል ነገር ግን ድንገት እንደው ፈጣን ነው ሲያወራ ቶሎ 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 ነው የሚያወራው ለማሳመን ጥረት ያደርጋል ምትዩ ነገር ድንገት ከድሮ ከስራው ባህሪ ጋር ተገናኝቶበት ይሆን ብዬ አስቤ ነው ለዛ ነው እሺ አዎ ሊሆን ይችላል ያው የሰው እንደመልኩ ሁሉ ተፈጥሮ ይለያያል የስራው ሁኔታ ሊሆን ይችላል አዎ ተማመናችሁ አዎ ስሙጭ ሆኖ ለስምንት ወር አከል በስልክ ታወሩ ነበር አዎ በስልክ እናወራ ነበር ያው እንዳልኩልም በመሃል ስልኮች ስልክና ልብስ ምናምን ልኮልኛል በፖስታዬ ማለት ነው ፖስታም ድከፍት ያደረገኝ እሱ ነው ያው ጥሩ ሰው ነው ብቻኩልም መልካም ሰው ነው ከዛም በኋላ ያው መጣ ለአንድ ወር ነበር የቆየው በዛን ውስጥ ነው እንግዲህ ጋብቻ የፈጸመው ማለት ቆይ ጋብቻ ከመፈጸማችሁ በፊት እንግዲህ መጀመሪያ የምትተዋወቁት 5 ቀን ነው ነው 5 ቀን አይደለም 5 ደቂቃ ነው በአካል የተገናኛችሁት ምን ይስማሽ ነበር ለስምንት ወር ያክል ስልክ ሲያወራሽ ለሱ የነበረ ስሜት ምን ነበር አሁን ስለ ፍቅር ነው ያወራን ያለነውና ስለ ፍቅር ስናወራ የማፍቀር ስሜት የመውደድ ስሜት የመናፈቅ ስሜት እንደዚህ አይነት ስሜቶች ነበሩ አንቺ ጋር አዎ ነበሩ ምክንያቱም አንደኛ ነገር በቃ ለኔ መልካም ነው የሚያስበው ምንነቴንም ሳያቀ ነው እዚህ ጋር ያደረገልኝ የነበረው እና መልካም ነገር አስባው በጣም እስኪመጣ ራሱ በጣም ፈልግ ነበር እንዲመጣ ምክንያቱም ጥሩ ሰው ነው እዚህ ጋር 5 ደቂቃ ነው የምንተዋወቀው ረጅም ጊዜ የለንም ግን በዛ መሃል በስልክ በሚናደርገው ልውውጥ በጣም ጥሩ ግንኙነት ነበረን እኔም ደስ ይለኝ ነበር እሱ ሲደውልልኝ ሳወራው በጣም ነበር ደስ የሚለኝ ምንም ሰው ቢቸኩል ምንም ቢል በመሃል ደግሞ መልካም ነገሮች ስላሉት እኔ ደስተኛ ነበርኩ በዛ ነገር ላይ ኦኬ ከዛ ጊዜው ደረሰና ነሐሴ ወር ላይ መጣ አንድ ወር ያክል ሊቆይ መጣ ነሐሴ ስንት መጣ ነሐሴ 20 ምናምን ብቻ አጋማሹ ላይ ነው ለአንድ ወር ነው የቆየው የሄደው መስከረም 16 ነው የሄደው ነሐሴ 20 ቆየ እንግዲህ ለአንድ ወር ያክል በቆየበት ጊዜ አንቺ እናሱ ትዳር ፈጸማችሁ መስከረም 7 አዎ መስከረም 7 2006 ዓመተ ምህረት ተሳስቻለሁ ወይስ 2005 2006 ልክ 2006 ይመስለኛል አዎ ተሳስቻለሁ አልተሳሳትም ጥሩ 2006 መስከረም 7 ዓመተ ምህረት የጋብቻ ስርዓታችሁን ፈጽማችሁ ባልና ሚስት ሆናችሁ ተጋባችሁ አዎ ጥሩ እስቲ ወደዛ ከመምጣቴ በፊት ግን አንድ ጥያቄ ልመጣ ነው ከሱ ጋር ስትጋቢ ቦይፍሬንድ ነበርሽ? አዎ። ጥሩ። እስቲ ቦይፍሬንድዋ እንግዲህ ትዳር አለ? ቢኒ ትዳር መስርታለች። በተመሳሳይ ሁኔታ ደግሞ ያቋረጠችው ቦይፍሬንድ የሪሌሽንሺፕ ነበር ግንኙነት ነበር። ለምሳሌ የፍቅር ጓደኛ ነበር። የፍቅር ጓደኛ ነበርትና ስለሱ ደግሞ ወደ ኋላ ላይ ተመልሰን እንመጣለን። እንዴት ተቋረጠ? ለምን ተቋረጠ? ለምን ነበር ከሱ ጋር ግንኙነት ያላት ከዚህኛው ጋር ግንኙነት የጀመረችው የሚለው ነገር አድማጮች ከተጠበቃችሁን ከማስተዋቂያ በኋላ መልእክቶቻችንን ሰምተን እንመለስ። በቀጥታ እነዚህ ሐሳቦችን የምናነሳ ይሆናል። መልካም ቆይታ። እስቲ ወደ ጀመርነው ታሪክ እንመለሳለን። እያወራን ያለነው እንግዲህ በ2004 ዓ.ም በፍቅር ግንኙነት የተጀመረና አሜሪካ ሀገር ውስጥ በሚኖር አንድ ግለሰብና አዲስ አበባ ውስጥ በመትገኝ አንዲት ሴት መካከለ የተደረገ የጋብቻ ነው። አዎ በዚህ መካከለ የተወለደ አንድ ህፃን አለ። ይህ ህፃን ዲኤንኤ ቼክ በሚደረግበት ጊዜ ግን የአባት አይደለም ተብሏል። በርግጥ እንደ ታሪካችን ወይም እንደ ባለ ታሪኩ አገላለጽ ባሌን ሳገባው ቨርጅን ነበርኩ ነው የምትለው ወይም ድንግል ነበርኩኝ ገነ ክብረ ንጽህና ነው ባሌን ያገባሁት ይሁን እንጂ ልጅሽ ያንቺ አይደለም ተብያለሁኝ እንዴት ሊሆን ቻለ ብላ ነው እኛ ጋር እንግዲህ የመጣችው እያወራን ያለነው። እሺ እሺ ገጠል አዎ
እሺ ከዛስ በኋላ ተጋባችሁ? አዎ። ሰርጉ እንዴት ነበር? ያው ትንሽ ፕሮግራም ነው እሱም ጊዜ ስራ አልነበረው። ያው ቤተሰብ ሰብሰብ ብሎ ያደረግነው ፕሮግራም ነው። መስከረም 7 2006 ዓመተ ምህረት ማለት ነው። ኦኬ ከጤለን እስቲ። ያው ከዛ በፊት ጓደኛ ነበረኝ። ጓደኛ ነበረኝ ጓደኛ ነበረኝ። ይቅርታና ጓደኛሽ ለምን ያክል ጊዜሽ አብሮሽ ነበር? እንግዲህ ከባልሽ ጋራ እስከምትገናኝ ድረስ ጓደኛ ፍቅረኛ ነበር አይደለ? ኦኬ ጥሩ። ከዛስ? ያው ያቃል ጓደኛ እንደነበረኝ ያቃል። ያው ጓደኛዬ ግን ወቅቱ ጥሩ አመለካከት የለው ማለት ጥሩ ሰው አይደለም ማለት ሳይሆን ለትዳር እንትን አይልም ማለት ነው። ትዳርን አይፈልግም ዝም ብሎ ጓደኝነትን ስለሆነ የሚፈልገው። በጊዜ በዛ ሰዓት ደግሞ ይሄኛው ያሁኑ ባለቤቴ ትዳር ነው የሚፈልገው። መልካም ግንኙነት አለን ከላይ እንደጠቀስኩት ቀደም። በዛ ምክንያት ነው እንግዲህ እንጋባ ይሻል ነው ማለት ነው። ስለዚህ ከዚህኛው ባልሽ ጋር ስትጋቢ ከዛኛው ጋር ያለሽን ግንኙነት አቋርጭ ወይስ ቀጠልሽ? አይ አቋርጫለሁ። ምንም አይነት ግንኙነት የለንም። ምንም ያክል ግንኙነት አልነበረሽም ግን አቋርጥሽ ነው ወደዚህኛው ትዳር የገባሽው? ሙሉ በሙሉ አቋርጥሽ ነው ከዛኛው ጋር የነበረሽ ግንኙነት ከዛኛው ጋር የገባሽ ወደ ትዳር? ሙሉ በሙሉ አላቋረጥኩም በወቅቱ ግን ማለት ማለት ያ አሚን እስከ ሚመጣ ድረስ ማለት ነው። አዎ ሊመጣ አንድ ወር አይሞላም ግን ቀናቶች አሉ። በዛን ሰዓት ተገናኝተናል ከዚህኛው። ኦኬ እንጂ ያው እንጂ ምንም አይከለ ከ ባለቤትሽ ወደ ሀገር ውስጥ ከመጣ በኋላ ግን ከዚህኛው ጋር ያለሽን ግንኙነት አቋርጣሻል? አዎ አቋርጫለሁ። መጀመሪያም ውስጣችን ጥሩ ስላልነበረ እስከ መጨረሻው አቋርጫለሁ። አሁንም አንገናኝም። ይው አልፎ አልፎ በእርግጥ አንድ አካባቢ ስለነበረ ነው በወቅቱ አጋጣሚ ተገናኛችሁት? አዎ እንጂ ከተጋባሁኝ በኋላ ፈጽሞ አቋርጫለሁ ግንኙነቴ። ምንም አይነት የፍቅር ግንኙነት የለንም። ባለቤትሽ ኢትዮጵያ ከመጣ በኋላ ተገናኝታችሁ ታውቃላችሁ? ከማን ጋር? ከዛ ከኤክስሽ ጋር ወይም ደግሞ ከቀድሞ አላገኘሁትም? ፍቅረኛሽ ጋር አላገኘሁትም? አግኝተሽው ታውቂ? ከዛም በኋላ ነው። ከዛ በፊት ነው እንጂ ከተጋባን በኋላ ፈጽሞ እኔ አግኝቼው አላውቅም። ላገኘውም እኔ ፍላጎት አልነበረኝም። በዛ ምክንያት አልተገናኘንም። ከሱ ጋር ተጋባን በቃ በዚህ ምክንያት ህይወቴ ነው የቀጠለው። ይሄን ግንኙነታችሁ አሜሪካ ውስጥ ያለው ባልሽ ያቅ ነበር? የትኛውን ግንኙነታችሁ? የፍቅረኛነት ከዛኛው ጋራ ማለትም ቀድሞ ፍቅረኛሽ ከነበረው ሰው ጋራ ማለት ነው። ያውቀው ነበር? ጓደኛ እንደነበረ ይነግራሉ። ምናልባት ደብዳቤም ጽፌለት ነበር። ያው አንዳንድ ነገሮች እስኪ ግለጭልኝ፣ በስልክ ባይሆን እንኳን በፖስታም ለመገናኘት እንዲያመችን ግለጭልኝ ሲል ያለው ነገር ጓደኛ እንደነበረኝ ግን ትዳር እንደማይፈልግ ዝም ብሎ ያው ጓደኝነት ፍቅረኝነትን ብቻ እንደሚፈልግ የሚገልጽ ደብዳቤ ልኬለታለሁ። እና ጓደኛ እንደነበረኝ ያውቃል። እና ጓደኛ እንደነበረኝ አውቆ ነው ያው የገባበት። እና እኔ ይሄኛውን ስላልተመቸኝ ይሄኛውን ባለቤቴን ስለመረጥኩኝ አግብቻለሁ ማለት ነው። ከዚህኛው ጋር ያለሽን ግንኙነት? አዎ። ባልሽ ስታገቢው ከነ ክብረን ጽናሽ ነበርሽ? አዎ እኔ ከነ ክብረን ጽናይ ነበርኩኝ። አዎ። ከዛስ በኋላ? በቃ ያው ተጋባን። እሱ መስከረም 16 ሄደ ወደ ማልታ ነው ሄደው። ሲሄድ ወደ ማልታ ነገራችን ላይ ማልታ የት ነው የምትገኘው? ማልታ ጣሊያን ውስጥ መሰለችኝ። አይ ዩሮ ይልክልሽ ነበር መሰለኝ። አዎ አንድ ሶስቴ ልኮልኛል ከመጋባታችን በፊት። አዎ ከተጋባንም በኋላ ያው በሱ ነው የምኖረው። አይ የሚልክልሽም ከጣሊያን ሀገር ነበር? አዎ አሜሪካ እስከሚገባ ድረስ ጣሊያን ነበር። ከዛ ከጣሊያን አሜሪካ ገባ? ከጣሊያን አሜሪካ ገባ ታሳስ አካባቢ የዛሬ 2 አመት አካባቢ ወደ አሜሪካ ገባ ማለት ነው። ከዛስ? ከዛ ያው እኔ እህቴ ጋር ነበር የምኖረው። እህት አለችኝ ዮሐንስ አካባቢ እሷ ጋር ነው እንድኖር እሱም እንትን ያለው እሷም እሷ ጋር እንድኖር ስለፈቀዱ እሷ ጋር መኖር ጀመርኩኝ። እሷ ጋር እያለሁ ያው ያለውን ይልክልኝ ነበረ። እሱ በሚልክልኝ ነው የምኖረው የምማረው። በወቅቱ ማር ነበር እርጉዝም ሆኜ ማር ነበር። ልውልድ ስል ነው ያው ዊዝድሮ ሞልቼ ያቆምኩትኝ እና እሱ በሚልክልኝ ነው የምተዳደረው ማለት ነው። እንደዛ ነበር አካሄዳችን። ስለዚህ ጓደኛ እህትሽ ጋር እየኖርሽ ህይወት ቀጠለ ማለት ነው? ህይወት እንደዛ ቀጠለ። ከእህትሽ ጋር ግንኙነታችሁ ጥሩ ነበር? እንዴት ነበር? አዎ መጀመሪያ አካባቢ ጥሩ ነው። ያው ፈልጋኝም ነው በቃ እኔ ጋር ሁኚ ብላ የጠራችኝ። እኔ እናት አለችኝ እናቴ ጋር መሆን ይችል ነበር። እሷ ጋር ስለፈለገች ሄድኩኝ። እሷ ጋር መኖር ጀመርኩኝ። ከእሷ ጋርም እሱ ይግባባ ነበር። በጣም ጥሩ መልካም ነገር ነበራት። መጀመሪያ አካባቢ ያው እህቷ ነኝ እና በመሀከል ግን እኔ እና እሱ አንግባባም ነበር።
እንጋጫለን ምንጋጭባቸው ምክንያት ምንድነው ረጅም ሰዓት ከሷ ጋር ነው የሚያወራው ከህቴ ጋር ማለት ነው ባልሽ ማለት ነው ለምን ነው ከሷ ጋር የሚያወራው አንቺ ያለሽ ለምን ነው ከሷ ጋር የሚያወራው በቃ እኔ አላውቅም ከሷ ጋር ነው የሚያወራው ረጅም ሰዓት ያወራል በኋላ ደግሞ መልሶ እኔ ጋር ሲደውል እኔ እናደድና እንዴ እኔ ነው ወይስ እሷ ነው ያገባው ረጅም ሰዓትን ከሷ ጋር ነው የምታወራው ከኔ ጋር ትንሽ ሰዓት ነው እሱንም ወይ ባለመግባባት ይዘጋል እንድንግባባ ማጭር ሰዓት ነው የሚያወራው በቃ ቻውቻው ስራ ለልጋባ ነው እናም ብሉኝ ይዘጋል ከሷ ጋር ግን ብዙ ሰዓት ያወራል እንዲህ ብሎሻል ይሄን አድርጊ ይሄን ፈጽሚ በሷ በኩል ነበር ባብዛኛው የሚደርሰኝ ማለት ነው የሚነጋገሩት ነገር ግን ምን እንደሆነ እህትሽን አልጠየቅሻትም ወይም ባለቤትሽን አዎ ለምንድን ነው ማልጠይቃት ጥሩ ነገር ሁለት ቃላት ምናምን እኔ ፊት ብታወራ ነው ወጣ ነው የምታወራው ስለዚህ አልሰማትም ያው ተከትያት መቼ ሳልሄድም እና ዙር እንትን ወደ ጓሮ ዞራ ነው የምታወራው ከሱ ጋር ረጅም ሰዓቷን ማለት ነው ስትመጣ ሳትጠይቂያት ምንድነው ያወራችሁ ያላችሁት አይ ነጫነጫል በቃ ተንከባከቢያት ነው የሚለኝ ነጫነጫል አሁን ብር የለኝም ይላል ምናምን ነው የምትለኝ በቃ ሲኖረው ይላል ከኔ ደግሞ ምንም ችግር የለም እኔ ጋር ነው የምትኖረው ምን አስጨነቀ እለዋለሁ ነው የምትለው ግን እሷ መልሳ ለሱ ምንም ችግር የለም በቃ ሲኖር ትልካለ ምን እኔ በላሁትን ትበላለች ምን ችግር አለ ነው የምትለው በኋላ ደግሞ ዞር ብላ እሷ ኑሮ እንደከበዳት ያላቅማ ሰው እንደሰበሰበች ነው የምትናገረው አንቺን ማለት እኔ ሰማታለሁ ያው ቀጥታ ባት ነግረኝም ስትናገር ሰማታለሁኝ እና ያንን ሁሉ ችዬ ነበር ወልጄ እስከ 5 ወር ድረስ እሷ ጋር የተቀመጥኩት ማለት ነው ይሄን ሁሉ እየሰማሁኝ ግን ማለት እሷ መጀመሪያም ፈቅዳ ስላስገባችኝ እንዴት ብየውጣሉ አንደኛ ሀቴ ነች ወይ ለኔ መልካም ነገር አስባ ይሆናል ለዛ መታደርገው በማለት እሷ ጋር እንዴ ተጠረጥራችሁ ነበር እንዴ ድንገት ሌላ ግንኙነት ይኖራችኋል ብለሽ ታስቢ ነበር እንዴ ያው እኔ ሰው ነኝና ረጅም ሰዓት ሲያወሩ በጣም እንትና እናደዳለሁ እናደደው ያው የቀናት መንፈስ ሳይሆን ለምን እኔ ነው ያወራኝም እንዴ እኔ መጥፎ ጎንም ጥሩ ጎንም ቢኖርኝ ባል ለሚስቱ ነው ቀጥታ መንገር ያለበት ሚስትም ለባሏ ነው ቤተሰብ መግባት ያለበት በጣም አስቸጋሪ ጉዳይ ሲኖር ለቤተሰብ አሳልፈ ተሰጣለ እና ያንንም በማሰብ ድብቃ እኔ ያልኩትን ሁሉ ለሷ ነው እኔ ነው አንተ ነው ያገባው እሷ እኔ ነው እሷ ነው ያገባው ብዬ እንኳን ስለው እንዲህ ብላ አለችኝ ብሎ ነበር የሚነግራት እሷ መጣ እንዲህ ብለሽ አልሽው አይደል ብላ ተነግረኝ ነበር አው በቃ ረጅም ሰዓት ካንቺ ጋር ነው የሚያወራው ለምን ከሷ ጋር አወሩ እኔ አገባኝም አስቸጋሪ ጉዳይ ሲኖር ብቻ ነው በመሐከላችሁ መግባት ያለብኝ እንጂ በተረፈ ራሳችሁ አወሩ ማለት እኮ ያለብሽ አንቺ ፋንታ ነው አንደኛ በስልክ ነው የምንገናኘው ይሄው በአካል አንገናኝም ናፍቆት ሊኖር ይችላል መጠራጠር ሊኖር ይችላል በነገራችን ላይ ተጠራጣሪ ነው በጣም አሁን የት ነው ያለሽው ምን ልትሰሪ ወጣሽ ምናምን በጣም ይለኝ ነበር እርጉዝ መሆኜ ማለት ነው እና በእንደዚህ አይነት ሁኔታ አንስማማም ነበር በመሐከላችን ብዙ ግጭቶች ነበሩ ከዛ ግንቦት 13 ላይ ወለድሽ አዎ ግንቦት 13 ወለድኩኝ ማለት ነው እንዴት ነበር ያን ጊዜ ተሰውሽዋለሽ ደስታው የሱስ ስሜት ምናምን አዎ በጣም ደስተኛ ነው ያው ኦፕሬሽን ነበርኩኝ በወቅቱ ደስተኛ ነው ያው በወቅቱ በጣም ደስ ብሎታል ወንድ ልጅ ያው ሴት ልጅ ነበር ብትሆን ጥሩ ወንድ ልጅ እኮ ለእናቱ ነው ይለኝ ነበር በወቅቱ ደስተኛ ነበር እንግዲህ ምንም አዲስ ነገር የለም በወቅቱ በጣም ደስ ብሎት ነው የተቀበለው ግን ልጁ ከተወለደ በኋላ ይጨቃጨቀኝ ነበር ማለት ያው ልጅ ሲወለድ መቼስ የሚለበስ ነገር ያስፈልጋል ይሄ ግልጽ ነገር ነው እንደዚህ ለዚህ ብር ላክ ነው ያው እኔ በቃ በሱ ነው መኖርው እሱ ነው ላክምለው ብር ላክ ለዚህ ጉዳይ አሁን የለኝም ይሄን ሁሉ ብር ልክ ያለው አይ በቃኝ ምናን በሚልበት ሰዓት እንዴት ትላለ በማለት ትንሽ እንጨቃጨቅ ነበር እንደዛ ባለመግባባቶች ነበር በማከል እንቀጥላለን እንግዲህ ቀደም ሲል ሌላ ስለ በሱ ከአሁን ከባለቤቷ በፊት ስላለው ፍቅረኛውም ልትነግረን እሱ ብቻ አይደለም የምትነግረን ታሪክ ይኖራል ምንድን ነው አሁን በመካከላቸው ታዲያ በእንደዚህ አይነት ሁኔታ የመጣ ትዳር ምንድን ነው ሊያጋጫቸው የቻለ ጉዳይ እሷም ወደ ውጭ ልትሄድ ነበረ ወደ አሜሪካ ከእነ ልጇ ልትሄድ ነበረ እና በመካከል ዲኤንኤው ትክክል አይደለም የሚል ነገር አለ አሁን ሁለት ነገር እየተጋጨብኝ ነው ያለው እሷ ከባለቤቷ ጋር እንግዲህ ባለቤቷ አብረው በቆየችባቸው ጊዜያቶች ከነ ክብረን ጽኗ ነበረች ከዛኛው ቦይፍሬንዷ ጋር ተገናኝታ አታውቅም ከቀድሞ ፍቅረኛዋ ጋር ማለት ነው ግን ተቋርጧል ይሁን እንጂ ከባሏ ጋር በነበራት ወሲባዊ ግንኙነት ነው ልጁ የተወለደው ልጁ ተወለደ እንደን ዲኤንኤ ቼክ ሲደረግ ዲኤንኤ ደግሞ ትክክል አይደለም ልጅህ አይደለም የሚል ነው የአሜሪካ ኤምባሲ በነገራችን ላይ በኋላ ላይ ለአድማጮች የምናነበው ይሆናል አሜሪካ ኤምባሲ በቀጥታ ይጻፈላል ማለት ነው አዎ በኋላ ላይ የምናነበው ይሆናልና እንዴት ሊሆን ቻለ
አሁን ትልቁ ነገር ይሄ ነው ባለሙያዎቻችን በስልክ መስመር ገብተው ሙያዊ ማብራሪያ የሚሰጡን አካል እንግዲህ ስልካቸው ተዘግቶ ነበር ቀደም ከከፈቱልን በስልክ መስመር የሚገቡ ይሆናል አሁን ከገባን በኋላ ስሞክር ስልካቸው ዝግ ነው ካልሆነ ግን እኛም ያናገርናቸው ባለሙያዎች የሰጡን ሐሳብ መልሰን ለአድማጮች የምናቀርብ ይሆናል በ8111 ላይም በቀጥታ የስልክ መስመሮቻችን ላይም በርካታ አስተያየቶቻችንን እየተቀበልን ነው አንድ አሁን በስልክ የተቀበልኩት መልእክት አለ እንዳልክ ከጥያቄው ልጀምር ወይስ በመሃል ናስ ችግር የለም ጥያቄ ካለ ጥያቄ ማሜ ይባላሉ የደወሉልን አድማጫችን እንደዚህ አይነት ስራዎች እንዲህ ማስተርክ ስራዎችን እኛም እንሰራለን በግል እና አንድ ያማከረችን ልጅ አለች ቨርጂን ሆና ነው ከባለቤቷ ጋር የተገናኘችው ነገር ግን ከዚህ በፊት ከነበረው ቦይፍሬንዷ ጋር ግንኙነት ነበራት ግን በግንኙነቷ ወቅት ወሲባዊ ግንኙነት አልፈጸሙም ግን በአጋጣሚው አርግዣለሁኝ ብላ ነግራና ባለቤቷ ግን ሲያገባት ከቨርጂን ነበረች እና እንደዚህ አይነት ነገር እንደው ምን አልባት ካለ ለአድማጮቻችን ግልጽ ብታደርግልን እስቲ ወደ በኋላ ላይ አንዳንድ ጥያቄዎችን ያነሳን የምንሄድ ይሆናልና ግን እስኪ አሁን ባለታሪካችን ታሪኩን ተቀርብልን ተቀጥል መሰለኝ ተጋቡ እህት በማከል የገባሽ ነበር ግንኙነታችሁ ላይ ጥሩ ነገር አልነበረም 5 ወር ቆየሽ ከዛስ እሷጋ ያው እስከሞል ድረስ ነው ቆየሁት ማለት ነው እና ልጁ ከተወለደ በኋላ 5 ወር ላይ ጥቅምት 12 ላይ ነው ከሷ ቤት ወጣሁኝ በቃ መግባባት አልቻልንም ከሷ ጋር ያው ቀጥታ ባትናገረኝም የምትናገራቸው ነገሮች ነበሩ በጣም በዛ ሰዓት በጣም አዝኝ ስለነበር ቤት አለች የእናቴ ልጅ እቴ እሷ እንደው እየጠራውትኝና በቃ እዚህ ቤት ዛሬ እኔ ማደር አልፈልግም አልኳት ለጄንና የተወሰኑ ልብሶችን ይዤ እናቴ ቤት ገባሁ ማለት ነው ከዛስ ከባለቤትሽ ጋር እናቴ ቤት ከገባሁኝ በኋላ ከሁለት ቀናቶች በኋላ እሱም እንድከራይ ስለፈቀደልኝ ቤት አገኘሁ ተከራይቼ ወጣሁኝ ማለት ነው ተከራይቼ መኖር ጀመርኩኝ ለተወሰኑ ጊዜያት ከሱ ጋር ጥሩ ግንኙነት ነበረን ያው በመሃል ግን ከሷ በኩል ነው ይደርሰኛል የሚለው የተለያዩ መጥፎ ቃላቶች ባለጌ እንደሆንኩኝ ከሱ እንዳልወለድኩኝ ሲጀመር ጫፌን እንኳን ሳይነካኝ እንደሄደ ለሷ እንደነገርኩኝ አድርጋ እንደነገረችው ነው እሱ ለኔ ነገረኝ ማለት ነው ጫፌን ሳይነካኝ ማለት ነው አዎ ምንም አይነት ከሱ ጋር ግንኙነት እንዳላደረኩኝ እኔ ለሷ ነግራት እሷ ለሱ ነግራው እሱ ደግሞ መልሶ ለኔ ነገረኝ ማለት ነው እኔ ግን እንደ አይነት ነገር አልተናገርኩኝም እሱም የሰራውን ያውቃል እሱ ይቀርታ እሱም አልካደም እንዳደረገው ያውቃል ምን ነው ያደረገው ያው ከኔ ጋር ግንኙነት እንዳደረገው አዎ እሺ እና በመሐከል እንደዚህ በቃ ምንም ደስተኛ አይደለሁኝም ከወጣሁኝም በኋላ በርግጠኝነት ከሷ ጋር ረጅም ሰዓት አንገናኝም እኔ አግንቻትም አላቅም ከዛ ቤት ከወጣሁ ከሷ ቤት ከወጣሁ አይቻትም አላቅም አግንቻትም አላቅም እህትሽን ማለት ነው አዎ ግን የሷ ለኔ አባቴ ልጅ ነች የሷ ደግሞ የእናቷ ልጅ ሆነች ልጅ አለች የሷ ልጅ አለ ቤት ውስጥ የሚኖር ማለት ነው ትልቅ ልጅ ነው እሱ የመጣ ይጠይቀኝ ነበር ከሱ ጋር ከኔ ባለቤት ጋር በጣም ኮንታክት ነበራቸው ብዙ ግንኙነቶች ነበራቸው ኮንታክት ግንኙነት ይገናኛሉ በስልክ በስልክ ምንድነው የሚገናኙበት ነገር እንግዲህ ነው አላቀም ያወራል ነበራቸው እንዴ አይ ወንድ ነው እኮ ኦኬ ወንድ ነው ወንድ ነው ያወራሉ ስለኔ ብዙ ነገሮች ከእሱ ጋር መስሎ ነበር አይ ከሱ ጋር ነው ያወራሉ እሱ የመጣ ይጠይቀኝ ነበር ለማለት ነው እሷ መጣ አልጠየቀችኝም ከቤቷ ከወጣሁም ወዲያ ከኔ ጋርም ተገናኝታ አጣቅም ያው ከሱ ጋር ግን በስልክ ይገናኛሉ ከኔ ባለቤት ጋር እሷ መልእክት አደርግለታለች እሱ ይደውላል መልእክት ሳታደርግለትም እሱ እየደወለ ያወራሉ በቃ ስለኔ ነው ወሬ ሁሉ ያወራሉ ለምን ወጣች ነው እሷ የወጣችውኮ ወንድ ፈልጋ ነው ሁላ ነው የምትለው ወንድ ፈልጋ ነው የወጣችው እንዴት አወቅሽ እንደዛ እንደምትለው እሱን ያለኝ እንዲብላኛለች ብሎ አው መደበቅ አቅም እሱ ግልጽ ነው የሚናገረው እንዲብላኛለች ብሎ ለኔ ነግረኝ ነበር እና እንዲ ነበር ግንኙነታችን የተከራይቼ እኔ አርፌ ነው ኑሬን እየኖርኩ የነበረው ያው በመሐከል ከሱ ጋር በነገርኩ ነገር በሳንቲሞች ሊሆን ይችላል ሳንቲም ልኮ አንዳንዴ ቃላኪልኝ በሚላቸው ነገሮች አንግባባም በዛ መሃል ጭቅጭቆች ነበሩ ያ የገዘብ ጉዳይ ጭቅጭቆች ነበሩ እሺ ከዛስ ይያለ ነው እንግዲህ የቀጠለው በዛ መሃልም እየተጨቃጨቅንም ግን ፕሮሰስ አደርግ ነበር አሜሪካን ኤምባሲ እኔንም ልጄንም ይጄጄ ፕሮሰስ እናደርግ ነበር እንግዲህ መጨረሻ ላይ ይሄ ውጤት ሲመጣ ነው ውጤቱ ነገር የተበላሸው ማለት እስኪ ባክሽን ተጨኛለሽ ውጤቱ እሺ አንዴ ላርማጆቻችንም ለማንበብ መሽ ነበር ውጤቱ ጋብቻውስ መሽ አሁን ከታሪኩ አንጻር ስንረዳው 2005 ላይ እንደሆነ ነው
ብለውናል አድማጮቻችን እና 2005 ነው 6 ነው መስከረም ይኸውልህ ቀደም ዘግይት ብለው ድንገት ሬዲዮአቸውን ከከፈቱ 2004 ዓመተ ምህረት ከባለ ታሪካችን ጋራ በአንድ ወቅት ይገናኛሉ የቆይቱ 5 ደቂቃ ነው 5 ደቂቃ ቆይተው ከዛም በኋላ ግን በቀጥታ ወደ ስልክ መለዋወጥ ከዛም በስልኩ ደግሞ እንደገና መገናኘት ሲመጣ ከ8 በኋላ በሚመለስበት ጊዜ ከሷ ጋር ተገናኝተው በትክክል አውርተውበት ተነጋግረውበት ከአንድ ወር በኋላ መስከረም 7 2006 ዓመተ ምህረት ተጋቡ መስከረም 16 2006 ዓመተ ምህረት እሱ ተመልሶ ወደ ሚኖርበት ሀገር ወደ ጣሊያን ሄደ ከዛም በኋላ ነው ወደ አሜሪካ የገባው ማለት ነው በዚህ ማከል በነበረቻቸው ግንኙነት እቺ ሴት ታረግዝና ልጅ ተወልዳለች ልጅ ወለደችው ግንቦት 13 2006 ዓመተ ምህረት ነው ማለት ነው ልብ አድርግ በዚህ መካከለ የሚኖረው የወር ወሩን መቁጠር እንችላለን ከመስከረም እስከ ግንቦት ያለው ማለት ነው ግንቦት 9ኛ ወር ነው 9ኛ ወር ነው 9ኛ ወር ነው እስኪ አብረን ካድማጮች ጋራ በኋላ የምንቆጥረው ይሆናል ማለት ነው ምን ያክል እንደሚሆን ከዛም በኋላ ግንቦት 13 2006 ዓመተ ምህረት ልጅ ተወለደ ልጅ ተወልዶ ሁኔታዎች እየቀጠሉ መጡ ባለ ታሪካችን እንደምትነግረን በመካከል አለመግባባቶችና ግጭቶች ነበሩና የገንዘብ ተሳስቻለሁ አዎ የገንዘብ ነው ይልክልኛል ከዛም በኋላ ግን ኤምባሲ ይገባችሁ ኤምባሲ በዛ ማለት እየተጨቃጨቅን ቢሆን ኤምባሲ ግን ፕሮሰሲን አደርግ ነበር ማለት ነገራችን ላይ አናግሬዋለሁ አሁን ስልክ የሞከርነ ያለነው ወደ አሜሪካ የሞከርነ ያለነው ስልኩ አይነሳም ድንገት ተኝቷል ቢያስባለው በስልክ መስመራችን ከቻልን የምናስገባው ይሆናል ዮናስ ከመስተውቱ ጀርባ ሆኖ በመወከር ላይ ነው የሚገኘው በርግጠኛነት እሱም እንደገባ የሚኖርን ሐሳብ ለአድማጮቻችን የሚገልጽልን ይሆናል እሱ ግን በጣም በመረጥ በከፍተኛ መረጥ እባክሽን ፍቺኝ በቃ እንድትፈቺ ነው ፈልጋው መፋታት ነው ፈልጋው እንዳልክ ባክል ላስታርቃት በለኝ አፋታኝ እያለኝ ነበር እኔ እና እኔም ከኔ ጋር እየተደራደርን ነበር መጨረሻ ላይ ግን ወደ አንድ ሐሳብ ላይ እየደረስን ያለነው በስልክ መስመራችን ከገባ እሱም የሱም ሐሳብ የሚመጣ ይሆናል እሱምስ እንደዚህ ምር ሊያደርገው የቻለው ነገር በጣም በመጮ ነው ሁላ የሚናገረው በጣም ያለቀሰ ነው የሚነግረኝ በጣም ያዘነ ነው የሚናገረው በጣም ባክን ያለ ነው የሚናገረውና መጽሐፍ ቅዱሱ ላይ ይዞ የሚያዋራበት ጊዜ አለ ይዤ ነው ማዋራክ ይለኛል አንዳንዴና የሚኖረው የሚለው ነገር ምንድነው በመካከለስ የተፈጠረውና ችግር የሆነው ነገር ምንድነው የአሜሪካ ኤምባሲ የቆንጽላው ጽፈት ቤት ለዚህ የአሜሪካ ኤምባሲ የላከው ላንቺ ሰጠሽ መረጃ አለ ተተርጉሞ እኛ ጋር አለ የተተረጉሞ ለአድማጮቻችን የምናቀርብ ይሆናል ማለት ነው በኋላ ላይ የምናቀርባለን ግን ከዛ በፊት ጓደኛሽ እዚህ አለች እስኪ እሷን ሰላም ልበላትና በቀጥታ እሷን መታቀብ ነገር እስኪ እንስማ እንዴት ነሽ እግዚአብሔር ይመስገን ጓደኛ ነሽ የማገደስ ጓደኛም ነኝ ዘመድም ነሽ ኦኬ ጥሩ እስኪ የሆነው ነገር ባክሽን ገል ምን ታቂው ነገር ምንድነው መታቂው ነገር ማጀመሪያ ያሳቀው ታሪኩን ያወቅኩት የሰርጋቸው ለታ ነው ያ ፕሮግራም አርጋው አጥርና መጠን ያለ ፋሚሊ በተሰበሰበበት ፕሮግራማቸውን አርጋው ያንቺ ባልሽ ማግሌ ነበር የኔ ባልሽ ማግሌ ነበር ለሷም ወንድም ነው ሽማግሌም ነው ያው ቤተሰብ ፋሚሊ ብዙ የበዙ አይደሉም ፋሚሊያቸው ራቅ ያለ ዘመድ ስለሌለ ወንድም እህት የሱ ደግሞ እህት ባል ናቸው ሽማግሌ የሆኑት አራት በታሪኩ በኩል ሁለት በሷ በኩል ሁለት ማለት ነው የዛን ቀን ነው ፕሮግራም ላይ የተገኘ ነው አየሁት ሰላም ተባባለን ተለያየን ያው ትዳር መሰረቱ ኖረው እያለ በመሀል ይሄ ልጅ ተፈጠረ የአራት ወር ወይም የአምስት ወር ሆና ይሆና ይመስለኛል እህቷ ቤት የመጣችው እህቷ ቤት መጣ የኖሩ ይገናኛሉ ምንም ማቀው ታሪክ አልነበረ ነፍሰ ጥሩና ወደ እህቷ ቤት የመጣችው አንቺ እዛው አካባቢ ነበርሽ አይ አብሬያቸው ባልኖርም ያው የባለቤቴ እናት እዛው ስለነበሩ እሳቸውን ልንጠይቅ ስንገባ ግቢ ውስጥ አገኛታለሁ ብዙም አንነጋገርም አንቀራረብም ያን ያህል ነው ቅርበታችን ማለት ነው ከዛም እያለ አጋጣሚ ላይ እኔ ታምሜ መጣች ከሱ ጋር በጣም ጭቅጭቅ ላይ እና ንትርክ ላይ እንዳሉ እየተጣላ ነው ልንግባባ አልቻልንም ምናምን ስላት ምንድነው ችግሩ ስላት ትንሽ ብር ይልካል ብዙ አይነት ቀያዘኛል ያለሁት ክራይ ላይ እኔ ለልጁ ወጪ አለ ይሄ ያለ ብላ በጣም አለቀሰች ከዛም ዝም ብዬ ተመለከትኩና በእውነት ለመግባት እዛ ውስጥ እዚህ ፋሚሊ ውስጥ መግባት ፍላጎት የለኝም ለምን ብዙ ችግሮች አሉ ያንን ትቼ እስኪ ላናግረው ስጭ ያልኳት ስልኩን ተቀበልኩ አነጋገርኩት
ጥሩ ሰው ነው ጥሩ መንፈስ ያለው ነው ፈራ እግዚአብሔር የተሞላ ነው አናገረኝ በስመ ስርዓት አንዱ በፊት ባቅሽ ነበር ጥሩ አለኝ ለምን ስለው እህቷ እንድትላለች እንዴ ስለ እህቷ አታንሳና ነው ስላለው ነገር እንሂድ እሺ ተስማማላችሁ አስማሚኝ አስታርቂኛል ያማኑይለት በ28 እናቷ ቤት ሄድኩኝ ከእናቷ አሳዩኝ የተከራየችበትን ቤት ሄድኩኝ ታረቀልኳቸው በስልክ ሁለተኛ እንዳትጣሉ ባዳ ሰው አታስገቡ ሶስተኛው ግን አይገባም ችግር ካለ በቀጥታ አናግራት ችግር ካለ እሷም ትናገር እሷንም ተቆጣት እሱም ተቆጣ ከባለቤቴ ጋር አስማማናቸው ተለያየ በከዛ አንዱር ምናምን ይሆናል ዲኔን ይልጃል ለማለኝ ብሎ አበደ ጊዛን ቀን ካስታረቀኳቸው ጀምሮ እስከዚህኛው ሰዓት ድረስ እንደደዋውላለን አንዳንድ ነገር ፈልጋለሁ ሲለች ችግር የለም አንተና እሷ ተስማሙ ፕሮሰሱ እየቀጠለ ነው የአየር ትኬት ነው የቀረው ኪሎ ቅቤ ይሄን ያህል ኪሎ አዘጋጂ በርበሬ ይሄን ያህል ኪሎ አዘጋጂ ምናምን ሲል እሺ በይው በቃ እሱ ያለው ሩቅ ነው የሚሰማው ብዙ ጥሩ ነገሮችን አይሰማም እዚህ ጋር ኬት እንደሚያመጣው አላውቅም እህትዮም ይላል የእህት ልጅም አለ እሱን ይላል ብዙ ነገር ይላል ኬት እንደሚያመጣው አላውቅም ያን እያለ እኔ እኛ እናዘጋጅለታለን በርበሬውን ቢያስ ተበድረንም ቢሆን የሚፈልገውን ይዘጋጃል አሁን የአየር ትኬትሽ ቀርቶ ለምን ከሱ ጋር ትጨቃጭቃሽ አንቺ እሺ በይ አንቺ ተገዢ እናገራታለሁ እሷ ልቆጣታል በጣም ነበር ምሰድባት ከዛም ያም እያለ ዲኔን የኔ ልጅ አይደለም ተባለ ብሎ በጣም ኦፎነ አበደ አዘነ ብለው በግባባው ብልብልብል ምንም ሊመለስልኝ አልቻለ በጣም ጥሩ ከዛም በኋላ ያለው ነገር አሁን እጄ ላይ የአሜሪካ ኤምባሲ የሰጠኝ የዲኤንኤ ውጤት መግለጫ አለ አስታውቂዎች አሉ አዎ ከስፖንሰሮቻችን መልእክቶች በኋላ እንስማና ተመልሰን ደጋፊውን እናነብና ወደ አሜሪካ በቀጥታ እንደውላለን ከባለቤትሽ ጋር እናገናኝሻለን ማለት ነው ጥሩ አድማጮች እየተከታተላችሁ የምትገኙት የእርቅ ማድ ፕሮግራማችን ነው በኤፍኤም 98.1 ላይ በቀጥታ እየተላለፈላችሁ ይገኛል በርካታ መልእክቶች በ8111 በስልክ መልእክቶቻችንም እየመጡ ናቸው እስቲ አብዲ የተወሰኑት መልእክቶችን ያቸውና ከዛ ወደ ባለ ታሪኮቻችን አልፋለን ቢኔ ያንግሪ አሜሪካ ውስጥ እየተሞከረ ነውና ምናልባት እሱ ሊገባ ስለሚችል እነዚህን ጥያቄዎች ላሳጥረለ ያው በርካታ መልእክቶች እስካሁን ድረስ እየገቡ ነው እንደምታያቸው ቢኒያም በተለይ አንደኛው ትንሽ ፈገግ የሚያስፈልግ ምንድነው ልጁ ድምጹ በጣም ያምራል ባካቹ ያለቀሰን ቢሆን ተውት ብሎናል እና እንደረብሻን ብለን እንጂ በነገራችን ላይ በጣም ቆንጆ ነው እና እኔ እንደውም ስም ቢ ዛሬ ፎቶዎቹን ደርድሬ እንዲው ለማመሳሰል ጥረት ያደረኩ ነበርና ከንፈሩ አከባቢ አባቱን ይመስላል ተሳስቻለሁ ማለት በአሜሪካ ውስጥ ያለውን እሱን ይመስላል በቃ ሰዎችንም ጠየቁኝ ምታቂያቸውን ሰዎች እንዴት ነው የኤን ፎቶ ማስቲ ከንፈሩን አመሳስሉልኝ ስላቸው ይመሳሰላል እንግዲህ አይኔ ሊሆንም ይችላል ሌላው ዳርከ ይሁንደሱ እንደምትዩ እህትሽ የምትዩን ነገር የምትናገር ከሆነና አሁን የተፈጠረውን ነገር ሰምቶ ባለቤትሽ አብሮ ለመቀጠል ይከብደዋል ብዬ አስባለሁኝ እኔም ራሴ ቦታን እሱ ቦታ ላይ ባስቀምጠው መቀጠላል መሰለኝም ብሎናል እንግዲህ አንድ አድማጭ ይሄ ራሱ አስተያየት ነው በምታናገሩ ነገር እነሱ ከሆነ እስከ ጋብቻሽ ድረስ ራስሽን ጠብቀሽ ቆይተሽ ነበር ከዚህ በኋላ ሌላ ነገር ውስጥ በተለይ ያው ከጋብቻ በኋላ ሌላ ነገር ውስጥ ገብያለሽ ብዬ አላስብም እንደው ምን አልባት አልጣም እጅግ በጣም አልፎ አልፎ የሚፈጠሩ ነገሮች አሉና ለሆስፒታል ውስጥ የልጅ መቀያየር ነገር ተፈጥሮ ይሆን በነገራችን ላይ ባለሙያዎችም አንዳንድ ባለሙያዎችም ያሉት ነገር ይሄ ነው ድንገት ሆስፒታል ውስጥ ልጅ ተቀያይሮ እንዳይሆን የሚል ነገር ተነስተዋል እሱንም ለማጣራት ሞክረናል ኦኬ አዎ እንደዛ ብሎናል ይሄን እንደንኳን ይቅር በተግባር ሰው እንደ ፊልም ላይ ይሄን ነገር እንኳን ማቀው አንዳንድ ባለሙያዎችም ብለውን ነበር ሊሎ አንዳንድ ማጣችን ስልኩን ተቀሁን ይጆአሉ ንስ በኋላ እንዳልክ እንደወለለታለን ተመሳሳይ ገጠመኝ ነው ማቃለሁኝ ይሄኛው ገጠመኝ ግን ሰዎቹ ያው አሜሪካን ሀገር ሳይሆን ሁሉም ኢትዮጵያ ውስጥ ያሉ ነው ብሎናል እሱ የሱ ገጠመኝ ደግሞ ከዚህ ከዲኤንኤ ጋር የተገናኘ ነገር ከሆነ የነሱም ተሞክሮን ተምለን እዚህ ጋር ለምንቀጣ ለምንሰራው ስራ ያገዘኛል ብለን እናስባለን ሌላ ወደ ጋብቻ ለመግባት አልፈጠንሽም የሚሉ ደግሞ በርካታ አንትኖች አሉ ምክንያቱም በትልረጅም ጊዜ ራስሽን ማለት እንደዛ ካለ ከግንኙነት ውስጥ ተጠብቀሽ ቆይተሽ ለጋብቻ ያው ምንድነው አንዳንድ ማጣችን ደሞ ያለው ምንድነው ያው ጓደኛ ያያለሽ ጓደኛ ጋር ያለሽን ግንኙነት አቁመሽ ከዚህ ሰው ጋር እጅ በጣም አጭር በሆነ ጊዜ ሳትጠናኝ ከአሜሪካን አገር መጥቶ ማግባት ፈልጋለሁ ብትሎ ብቻ ስለመጣ ነውና ወደዛ ይሄድሽ ብሏልና ይዛሬው እንግዲህ አብዛኛዎቹ ጥያቄያችን እንግዲህ ዛሬ ባለ ታሪካችን ነውና እሺ እሷ ደሞ መላሽችን ተጻጫው እሺ ያው መጨረሻ ላይ ሰማሁት ያው ለጋብቻ ፈጠንሽ ወይ ፈጥኝ ሳይሆን ያው በስልክ በነበረን ግንኙነት ረጅም 8 ወር ረጅም ነው ግንኙነት ነበረን መልካምም ስለነበረ ነው ላገባው ይቻልኩትኝ ጓደኛ ያያለሽ ለምን አገባሽው
ያው ቀደም ጠቅሻለሁ ምናልባት ዘግይቶ ገብት ይሆናል የቀድሞ ጓደኛዬ ትዳርን አይፈልግም በቃ አንድ ጓደኝነት ነው አንድም ደሞ ሴት ነኝ ጊዜ አለ እድሜ አለ ይሄዳል ደሞ ትዳር ጥሩ ነው ያንንም በማሰብ ነው የገባሁበት ጥሩ እስኪ ወደ እኔ ጋር ልምጣ መሰለኝ እንግዲህ አሜሪካ ኤምባሲ ጻፈው ምንድነው ነው ቀን ይላል እዚህ ጋር የተጻፈ አለ ቀን 1/31/2014 ነው የሚለው የአመልካች ስም አለ እንደገና የኬዝ ነምበር አለ የጉዳዩ የፋይል ቁጥር አለ ከዛም በኋላ ተተርጉሞ የመጣው ነው አሁን ለአድማጮች ማንበብ እንፈልጋው ያቀርባቸውን ማስረጃዎችና የነገሩን ሁሉ በሚገባ ካገናዘብን በኋላ ቪዛውን ለማግኘት ብቁ ሆኖ አላገኘነውም በተከፈተለው ፋይል ወይም በመዝገብ ውስጥ እርሶን የሚመለከቱ በተካተቱ ትክክለኛ ያልሆኑ መረጃዎች መነሻነት በDHS ወይም በDepartment of Homeland Security ስለሚገኘው Bureau of Citizenship and Immigration Service CIS መዝገቡ እንዲዘጋ በማሳሰብ ተመላሽ እንዲሆን ወስነናል። ይህ ቢሮ መዝገቡን ለመዝጋት የተሰጠው ምክንያት በቂ ነው ብሎ ካመነ ማስረጃዎችን አያይዞ ጉዳዩን የሚዘጋው መሆኑን የሚገልጥ ደብዳቤ ይላክሎታል። ይህንን በሚመለከት የቪዛ ነክ ጉዳዮችን ምስጢራዊነት ለመጠበቅ በተደነገገው አንቀጽ INA 222 ህዝባር F መሰረት ከዚህ በላይ መረጃ ልንሰጥዎት አንችልም። ከዚህ በኋላ የእርሶ መዝገብ እዚህ ቢሮ አይኖርም። DHS ወይም ቀደም ስለው የነበረው ሆምላንድ ሴኩሪቲ ማለት ነው ዲፓርትመንት ኦፍ ሆምላንድ ሴኩሪቲ DHS ጉዳዩን እየመረመረ በሚቆይበት ጊዜ ውስጥ የተወሰነው ውሳኔ ትክክል አለመሆኑን የሚያረጋግጡ ተጀማሪ ማስረጃዎች ማቅረብ ይችላሉ። ጉዳዩም እንደደረሰ ለማወቅ በስልክ ቁጥር ብሎ ስልክ ተጠቅሶ ወይም መስማት ለተሳናቸው አሁንም ስልክ ተጠቅሶ ወይም ደግሞ በዌብሳይታችን መረዳት ይችላሉ ይላል። ከዛ ምልክት የተደረጉባቸው ነጥቦች ምንድናቸው? እነሱ አንቀበልም ያሉባቸው ምልክት ያደረጉባቸው ነጥቦች አሳባይ የሆነ ህጋዊ ግንኙነት ቢኖርም ማሳየት ስላልቻለ ጉዳዩ እንዲዘጋ ተወስኗል። አንደኛው ማለት ነው። ሁለተኛው በተደረገው ምርመራ ምንም አይነት የስጋ ዝምድና አለመኖሩ ተረጋግጧል። which is በማንና በማን ማለት ነው? በህፃኑና በአባቱ መካከል የተደረገው የDNA ምርመራ DNA በተካሄደው ምርመራ በምንም ተአምር አባት አይደለም የሚል ነገር ነው ያለው። የአሜሪካ ኤምባሲ አንሳሳትም ብሏል። በምንም ተአምር አንሳሳትም። እኔም የተለያዩ በአገራችን ላይ የሚሰሩ የDNA የሚያረጋግጡ ድርጅቶችን ኮንታክት አድርጌያለሁኝ። እነዚህ ድርጅቶችን ስንጠይቃቸው DNA ይሳሳታሉ ይብለን ጠይቀናቸው ነበር። አረ በምንም ተአምር 99.999999 ነው የሚያመጣው። ይሄ ማለት እንግዲህ ወደ 100 ቢጠጋ ነው። አባት ከልጅ ጋር ከሆነ እንደዚህ ነው የሚያሳየው። በምንም ተአምር አለበለዚያ ግን ግንኙነት ከሌላቸው 0 የሚል ምልክት ነው የሚያሳየው። በምንም ተአምር የሚል ምላሽ ነው የሰጡኝ። እንግዲህ ያናገርኳቸው አንዳንድ ሀገራችን ላይ የሚሰሩ የDNA ምርመራ የሚያካሂዱ ድርጅቶችን ማለት ነው። ስለዚህ እኔ በጣም ግራ ገብቶኛል። ምንድነው በርካታ አድማጮችን በዚህ ሰዓት እርግጠኛ ነኝ ግራ የተጋቡበት አንድ ነገር ይኖራል። እንዴት ከነ ክረንጽነዋ አግብታው በተደረገው ወሲብ የተፈጠረ ልጅ እንዴት ከDNA ሊያረጋግጠው አልቻለም? ምንድነው ምክንያቱ የሚለው ነገር እያየን እየሰራን ስንሄድ አንድ ወቅት ላይ ግን የሆነ ነገር አነሳችልኝ። ባለ ታሪካችን ማለት ነው ሐምሌ 17 ምን ነበር ያው ነው? ያው ሐምሌ 17 የቀድሞ ጓደኛዬ ጋር ያው ቁርጥ ያለ ነገር አንነበረንም። ያው ያሁኑ ባለቤቴን ቀድም እንደገለጽኩትኝ በስልክ ስለሆነ ምንገናኘው አገባሽ አለ ብሎ ሲመጣ ያው ብዙ መምነቱ የለኝም እና ያገባሽ ማን መሰለሽ ነበር? አዎ አልመሰለኝም። ማንንም ሰው አይመስለውም በዚህ ጉዳይ ላይ ምክንያቱም በስልክ ነው ግንኙነታችንና እንደዛ ያለኝ ያለ ይሄኛው ያው ቀድም እንደተናገርኩት ለተዳር ብዙም ፍላጎት የለውም ግን እንገናኝ ነበር ብዙም ባይሆን አልፎ አልፎ እንገናኝ ነበር ማለት ነው። ስለዚህ አንድ ቀን ሐምሌ 17 የሚባል የሆነ ቀን ከዚህ ከቀድሞ ፍቅረኛሽ ጋር ተገናኛችሁ? እሺ ከዛስ ምን ሆነ? ያው ከዛም በቃ የዛን ቀን ተገናኝተናል። ከዛም በኋላ አልተገናኘንም ማለት ነው። ያኛው ባለቤቴ ይመጣ። አዎ ካንዶር በኋላ ነው የመጣው። ያው ወር ባይሞላም 20 አዎ የተገናኛችሁት እንዴት ነው? አሁን ምንድነው መሰለሽ ባለ ታሪካችን እንዴት ነው የተገናኛችሁት ነው? አልተገናኛችሁም ግን እንዴት ነው የተገናኛችሁት? የመተቃቀፍ ነገር ነበር? አዎ እሱማ ያው ጓደኛዬ አይደል እንዴ ግድ ነው። ታክፊዋለሽ የመተቃቀፍ የመጠጋጋት ነበር? አዎ ምን ያክል ነበር ይሄ ነገር የነበረው? ያው ጓደኛዬ ነው ፍቅረኛዬ ነው ይሄ ማንንም ሰው የሚያቀው ነገር ነው። ስለዚህ ግንኙነታችን ያው ጥብቅ ነበር በወቅቱ።
ወሲብ ግን አልፈጸማችሁም ወይስ ሴክስ አላደረጋችሁም? እንዴት ነገር በመሐከላችን ይያለም? ግን ግንኙነት ነበር? አዎ ግንኙነት እንግዲህ ያው የመቀራረቡ ይሄ መቀራረቡ በወቅቱ አብራችሁ አድራችሁ ነበር? ተሳስቻለሁ? አይ ልክ ነው። አብራችሁ ነበር ያደራችሁት? ወሲብ ግን አልፈጸማችሁም? ምን ማለት ወሲብ ላይ ግንኙነት አልነበራችሁ? ግንኙነት አልነበረንም። እንግዲህ ከዛም በኋላ ሐምሌ 17 ከሱ ጋር አብረን ነበርን። ከዛም በኋላ ግን አልተገናኘንም። በቃ ከዛም በኋላ አልተገናኘንም። ያው ነሐሴ መጣ እሱ መጣ ማለት ነው። እንግዲህ አሁን ሐምሌ 17 እንግዲህ የህክምና ባለሙያችን በእውነቱ ስልኩ ስለ ኦፍ ስለሆነብን ነው እንደው ቢያበራውና መረጃ ቢሰጠን በጣም ደስ ይለን ነበር። ዛሬ በስልክ መስመር ይገባል ብለን ያሰብነው አንድ ግለሰብ ነበር። አንድ ነገር አለ ሐምሌ 17 አንድ የመጣ መልእክትም አለ ምንድነው? ያው በእንግሊዝኛ ነው ጻፈው ወደ አማርኛ ስታመጣ ምንድነው እሱ? ብዙ ጊዜ ቨርጂን ያው ተለምዶ ብዙ ሰዎች ምናቀዋል ያስባለሁኝ። ያው ማንም ሰው ቨርጂን ሆኖ ብዙ ጊዜ ከኦፖስ ከሆነ ጾታ ጋር ግንኙነት በሚኖር ማለት ቀጥተኛ የሆነ ወሲባዊ ግንኙነት ባይሆንም አዎ፣ ነገር ግን ይህን ንክኪዎች ቢኖሩ በዛ ንክኪ የወንዱ ዘርና የሴቷ ከተገናኘ ልጅ የመጸነስ ፕሮባቢሊቲ ሊኖር ይችላል። ሰፊ ነው፣ በነገራችን ላይ በጣም ሰፊ ነው። ትክክል ነው። እኔ ይሄ እንዳለ ሆኖ አንደኛው ይሄኛውን ነው ሀሳብ የምናቀርበው። ኦኬ እቺ ልጅ ከባሏ ጋር ከመጋባቷ በፊት ትዳር ከመመስረቷ በፊት ከቦይፍሬንዷ ጋር ኦፍ ኮርስ አብዛኞቹ ሴቶች ብዙ ጊዜ አያምኑም። በስልክ ነው ያለ መተማመን ሊኖር ይችላል፣ በዛው ሊጠፋ ይችላል፣ ላይመጣ ይችላል፣ ላያገባኝ ይችላል የሚል ሀሳብ መሰለኝ። አንቺ ካልተሳሳትኩኝ ትክክለኛ አይደለ? ያንቺን ሀሳብ በጣም ስለተረዳሁት ነው። እና እዚህኛው ጋር ደግሞ ኤክስ የምንለው ወይም የቀድሞ ፍቅረኛዋ ጋር ደግሞ ትዳር የመሆን የምትፈልገው አይነት ሰው አይደለም። ኦኬ የዛን ቀን ግን አብሮ አደሩ። ያደሩት ሐምሌ 17 ነው። አድማጮች አብራችሁ ይመቁጠር ትችላላችሁ። ሐምሌ 17 ነው ያደሩት ማለት ነው። ልጁ የተወለደው ግንቦት ነው፣ ግንቦት 13 10 ወር ሊሞላ የቀረው 3 ቀን ብቻ ነው። 10 ወር ሊሞላ በሐምሌ እስከ ግንቦት ባለው ጊዜ ውስጥ 10 ወር ሊሞላ ያለው only 3 days 3 ቀን ነው ያለው 3 ቀን ነው ያለው። አንድ ኦኬ ከባሏ ጋር የተጋቡት መስከረም 7 ነው። መስከረም 7 ነው የተጋባችሁት። መስከረም 7 ተጋባችሁ። የተወለደው ግንቦት 13 ነው። 8 ወር ነው። 8 ወር አድማጮች ሊቆጥሩ ይችላሉ። እና አብዲም አብራችሁ ይመቁጠር ይችላልላችሁ። መስከረም፣ ጥቅምት፣ ህዳር፣ ታህሳስ፣ ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት 13 ሊሆን አሁን የቀረው 5 ቀን ነው። 9 ቀን ሊሞላው 9 ወር ሊሞላው ዘጠኝ ወር ሊሞላው ኦንሊ የቀረው ስንት ቀን ነው ማለት ነው? አምስት ቀን ነው የቀረው። ያኛው 10 ወር ሊሞላው 3 ቀን ነው የቀረው። ልጅ የሚወለደው በዘጠኝ ወር ነው ወይስ በአስር ወር ነው? አሁን የጽንስና የማህፀን ሐኪም ማስገባት ከተቻለ እርግጠኛ ነኝ ይህንን ምላሽ ቢሰጡን ይመስለኛል። ስለዚህ በስልክ መስመራችን የነሱን ሙያዊ ማብራሪያ እንጠብቃለን። እስከዛ ድረስ አሜሪካ እየደወልን ያለ ነው። አላቅም እንግዲህ ባለታሪካችን ተኝቶ ሊሆን ይችላል። እርግጠኛ ነኝ እስካሁን ስንደዋወል ነበር፣ አሁንም እንደሚደውልኝ ተስፋ አደርጋለሁ። እስኪ ጠቅላላ ያለውን ነገር ግን ከመሸጋገሪያ ሙዚቃ በኋላ እንመለሳለን። አድማጮችም የእናንተን ሀሳብ ልትልኩልን ትችላላችሁ። የዚህ ፕሮግራም ትልቁ ዋናው አላማ እገሌ ይህንን ጥፋት አጥፍታለች ወይም እገሌ ይህንን ጥፋት አጥፍቷል የሚለው ሳይሆን ይቅርታ ተደራርገው እስከ ተዋደዱ ድረስ ችግሮቻቸውን አልፈው ችግሮቻቸውን ፈተው ወደ መፍትሄ የሚመጡበትን ነገር ማመቻቸት ነው። ምንድን ነው ችግሩ? የቱ ጋር ነው ያለው ችግር? እስኪ ከመሸጋገሪያ በኋላ እንመለስ። ይቅርታ አድማጮቻችን፣ እንግዲህ እየተከታተላችሁ ያላችሁት የእርቅ ማዕድን ነው። ዛሬ ባቀረብነው ታሪክ ላይ ወደ አሜሪካ እንደውላለን ብለን ነበር። አጋጣሚ አሁን ስንደውል ስልኩን ባለ ጉዳያችን ወይም ባለ ታሪካችን ስላነሳው ነው ማስታወቂያውን አቋርጠን የመጣ ነው። እስኪ የባለ ታሪካችንንም ባለቤት አሜሪካ ውስጥ ነው የሚገኘው እና ሀሳቡን እስኪ እናዳምጠው። ጤና ይስጥልኝ። ተመስገን አብረሽ። እንደምን? እግዚአብሔር ይመስገን ሰላም። በጣም ዛሬ በተደጋጋሚ ስደውልለት ስልክህን አታነሳውም ነበር። አዎ የአሜሪካ ኑሮ መቼም እንደ አንዳንዴ ሳይለንት አድርጌ ተኛለሁ። ተኛለህ? ስራ ስለሌለ ተኛለሁ።
ተኝተ ነበር። በጣም ጥሩ። እንግዲህ ዛሬ ባለቤትን በዚህ በፋና ኤፍኤም 98.1 የርቅማዴ ሬዲዮ ፕሮግራም ላይ አቅርበናት ጉዳዩን ያው ካንተን በኩል ካንተ ጋር ስንነጋገር ነበር ሰሞኑንና ያንተንም ሐሳብ ወደ አድማጮች ማድረስ አለብን የሷንም ሐሳብ ወደ አድማጮች ማድረስ አለብን በሚል እዚህ ዘነው ቀርበን ነበር። የአሜሪካ ኤምባሲ የሚጻፈልን ነገር ስናነበው ነበር ለአድማጮቻችን ግልጽ አድርገናል። እስኪ ባንተ በኩል ያለው ሐሳብ ምንድነው? እስኪ መጀመሪያ አንተን ሐሳብ እንቀበል። አዎ በኔ በኩል ጋለ ያው ለሰዎች ግን እንደምኖረው እኔም እችቴን አግብቻታለሁ። ካገባኋት በኋላ ፈርሜላታለሁ ምን ብያታለሁ። ስለዚህ እኔ ለአመታት ብዙ ውጣ ወረድ ውስጥ ገብቼ ሁሉን ነገር ጨርሼላት ዴኔን አድርገ ተብዬ ዴኔን አድርጌያለሁ። ዴኔ ሳልሽ አንተ ልጅ አይደለም ተብያለሁ። ማንም ሰው ቢሆን እኔ ልጅ ለምን ተፈጠረ ብዬ እንትን አይደለም ኢሳባዊ ከተይኔ ታውቃለህ እንደማንኛውም ሰው እንጂ እኔ ልጄ ነው ብዬ አሁን አይምሮን ተቀበል ብትልም አልቀበልም። እቺ ልጅ በማወቅም ይሁን ባለማወቅ ትጨቀጭቀኛለች፣ ብዙ ነገር ትለኛለች። አጋጣሚ አንድ ጊዜ ሶፎ ነው በኢኮኖሚ ይጣላ ይችላል ቀንሳለሁ ብር ስላት ብዙ ነገር ትናገረኝ ነበረ። የልጁን የአባቱን ስም ቀይረዋል ብላኛለች። ይህ ሁሉ እንግዲህ ማንብሬስ ትቀይረዋለች ስላት አማቀው ላኛለች የተለያዩ ነገሮች ላኛለች። ስለዚህ ኤቫኩሽን ስላት ምንም ልሰማ አሁን እስቲ እናንተ ፍረዱና እኔ እዚህ አሜሪካ ውስጥ በእውነት ነው የምልህ አንድ ካርድ አለ $3,000 ነው ያወጣሁበት ብላችሁ ትስቁብኛላችሁ። አንድ ደውል ወደ እነሱም ይዘጉታል። አንተም ከዘጋብኝ እሷም ከዘጋችሁ ይባረጣል። ድጋሚ ሌላ ካርድ ነው እንጂ ቢዝነስ ነው እዚህ አሜሪካ ውስጥ ቢዝነስ ነው። ዞር ብሎ የሚያየክ የለም። ስለዚህ እኔ በዚህ ካርድ እንኳን የተቋቋመ ገንዘብ በቄ ነው እና እኔ ብሬን አውጥቼ ብዬ እስኪ ይህች ልጅ ካገባኋት በኋላ አርፍሽ ተቀመጭ ነው ያልኳት እንጂ ቦተን ዘራዘ ያልኳት ነው። እስቲ አንድ ጥያቄ ልጠይቅህና አብራችሁ በተጋባችሁበት የሰርግ ወቅታችሁ ላይ በነበራችሁ የወሲብ ግንኙነት ከነ ክብረ ንጽህናዋን ያገኛት አይደለም? ከነ ክብረ ንጽህናዋ አልነበረም? አልነበረም። ለምን እኔ ይህች ልጅ እኔ መጀመሪያ እኳን ላገባት አልሄድኩም። ኢትዮጵያ ውስጥ ሌላ ጓደኛ ነበረኝ። እኔ ያቺ ጓደኛ አይዞስትሌን ከርማ ያችኛም ሁለት ወልዳ ጠብቃኛለች። አንገቴን ደፍቼ እኔ ለምን የተለያየ ሱስ ነበረብኝ፣ አጨስ ነበር፣ ጠጣ ነበር። አቁሜ እግዚአብሔርን ከሞት የምኖር ሰው ነኝ። ለምን እንደማያዋጣኝ ስምፈላቅ ከእግዚአብሔር ጋር ስለምኖር እችን ልጅ ደግሞ ያገኘዋት አጋጣሚ ነው ያገኘዋት እና አጋጣሚ ሳገኛት ሰው ነኝና ያው እንትያታለሁ ሰው የለኝም ጊዜ ላይ ቃል ነው ያለች። አምስት ዓመት ጓደኛ ኖሯት እንዴት ነው ልጃገረድ የምትኖረው? እች ልጅ ትንገር። ስለዚህ ልጃገረድ አልነበረችም ነው ልጃገረድ እሷ ልጃገረድ ነበርኩኝ ነው የምትለው? አልነበረችም። ሁለተኛ ልጁ እስቲ እናንተ ፍረዱትና እንግዲህ ከኔ ጋር መስከረም ላይ ነው የተገናኘው። ግንቦት ነው ልጆች ልጅ መስከረም ተብሎ መስከረም ብቆጥረው ከመስከረም ጀምረ ብቆጥረው 9 ወር ነው። መስከረም ተብሎ እስቲ እንደ እርግዝና ባለሙያዎች ራሳቸው ይፍረዱ። 9 ወር ሊሞላ ወደ 3 ቀን አካባቢ ይቀራል፣ 5 ቀን አካባቢ ይቀራል። እንግዲህ በተወለደበትና በእናንተ በነበራችሁ ግንኙነት አማካኝነት ስንቆጥረው ማለት ነው። ኖ 8 ወር ነው። 8 ወር ነው መስከረም ሰብ ጥቅምት ከጥቅምት አንድ ጀምሮ ነው የሚቆጠረው። ሲቆጠር 8 ወር ነው። እሺ ትንሽም እዚህ መጥን ግን ስለጠናለኝ ያለው ጠይቅ ያለኝ ማለት ውስጥ የግዴታ መግባት አለበት። ኦኬ ይሄ ሁሉ እንትን አለ ግን እኔ እቺቴ በቃ አትፍታለች የራሷ ጥፋት ነው። እኔ አሁን እዚህ ጋራ ዴኔን ያደረኩበት የጨረኩበት ገንዘብ አለ ከአንዴ ሙለ ጊዜ ድጋሚ ዴኔን አድርገ ተባልኩኝም አድርጋለሁ። ግን ጥሩ እዚህ ጋ በጣም ጥሩ አሁን ምን መሰለ የባለታሪካችንም አንድ ሀሳብ እኔ ድጋሚ ዴኔ እናድርግ ዴኔ ተደርጎ ድጋሚ በእርግጥ የሱ ልጅ ካልሆነ
የማሳደግም ኃላፊነት የለበትም ያለውን ግንኙነትም መቋረጥ ይችላል እያለች ነበር። ትክክል ነኝ? ትክክል ነው። ይሄው አጠገበች አጠገበኝ ነች ያለችው። እስኪ ይሄን ሐሳብ ግለጭልኝ። አዎ ምንድነው? አንድም እዚህ እርቅ ማዲ ያመጣኝ ጉዳይ የዲኤንኤ ውጤት ያንተ ልጅ አይደለም ተብሏል። በዛ ምክንያት እሱም መልካም ሁኔታ ላይ እንዳልሆነ እኔም አውቃለሁ። እኔም እዚሁ ጥሩ ሁኔታ ላይ አይደለሁኝም እና በጣም ተጨንቄና አዝኜ ነው ያለሁትኝና ስለዚህ ድጋሚ ዲኤንኤ የሚደረግበትን መንገድ ይፈለግልኝና ዲኤንኤ ተደርጎ የሱ ልጅ ካልሆነ ግዴታ የለበትም የማሳደግ ምንም ግዴታ የለበትም። ሪሌሽንሺፑን ቢቋረጥ ግዴለሽም? ያው እሱ ወደ ፍቹ ነው ያመዘነ ያለው አልፈለገም። እንግዲህ ላስገድደው አልችልም። አብረን ብንሆንና እስከ መጨረሻው ብንዘልቅ ደስተኛ ነበርኩኝ። ግን እሱ አይሆንም ስላለ እንግዲህ እሱ ነው የሚያውቀው። ግን ድጋሚ የዲኤንኤ ጉዳይ እንዲመረመርልኝ እፈልጋለሁኝ። ጥሩ። እስኪ ባለታሪካችን ከአሜሪካ ያንተ ሐሳብ ምንድነው? ድጋሚ ዲኤንኤ ቢደረግ ማለት ነው? እኔ ለመሳለት መቆመት ሰው ነኝ። አንገቴን ቀና አድርጌ የሚሄድ ሰው ነኝ። እግዚአብሔርም ሰው ነኝ። ዲኤንኤ ከፍልላት ካለ መብቷል መብቷል። እኔ በእኔ በኩል ምንም እንትን የሚልኝ ነገር የለም። ለምን ዲኤንኤ አድርግ ብባል ድጋሚ አደርጋለሁ። ግን አድርጋችሁ እናንተ ተመልከቱ እንግዲህ ኦኬ ሄሎ አቤት ይሰማል? ኦኬ ስለዚህ ዲኤንኤ አዎ ይሰማ ነው። ኦኬ ዲኤንኤ ቢደረግ እናንተ ዲኤንኤ ለማድረግ ፈቃደኛ ነህ ማለት ነው? ዲኤንኤ ከተደረገ ፈቃደኛ ነህ? አዎ። አሁን ትልቁ ምን መሰለህ፣ እኛ የእርቅ ማዲ ሬዲዮ ፕሮግራም ስንሰራ ስለ ቤተሰብ ግድ ብሎን ነው፣ ስለ ትውልድ ግድ ብሎን ነው፣ ስለ ማህበረሰባችን ግድ ብሎን ነው። ዛሬ ላይ የተፈጠሩ እያንዳንዱ ችግሮች እኛ ማለፍ እንደምንችል እናምናለን። ካንተ ጋር በጣም ብዙ ነገር አውርተናል፣ ብዙ የነገርከኝም ነገር አለ። ከነዚህ ችግሮችና ከነዚህ ካሉት ሁኔታዎች መውጣት የምንችለው ግን እኛ ለሰላም ትብብር ማድረግ የምንችል ከሆነ፣ ቀና የሆኑ አስተሳሰቦችን ማጎልበት የምንችል ከሆነ በእርግጠኛነት ምንለውጣቸውና ምንቀይራቸው ነገሮች ይኖራሉ። ስለዚህ ካንተ መልካም ፈቃድ ካገኘን፣ ከሷ መልካም ፈቃድ ካገኘን ሁለተኛው ስራ የእናንተን የማግባባት ስራ ቀጥሎ የሚሰራ ስራ ይሆናል ማለት ነው። ዋናው እኛ የምናስበው አንድ ነገር ልንገርህ። ኦኬ ምን አለ መሰለህ፣ እኔ ግልጽ ነው የምነግረህ። እሺ ከተኛሁበት ስንሳ የሞት ሰው ነበርኩኝ። ተይቼ ስነሳ ደግሞ ነፍሴ ዘራ የሚሄደው። ስለዚህ አሁን ድጋሚ ከእሷ ጋር አብረን ሮጥልኝ አላደርገውም። ለምን የማይሆን ነገር ውስጥ ገብተናል መሰለ። በተፈጥሮዬ አልተሳደብኩም አለል። በጣም መጥፎ ሰው ነበርኩ። ይሳደባለሁ፣ ሰድቤያታለሁ። በዚህ አጋጣሚ ቅርታ ጠይቃታለሁ። አንድ ቀን ነው የሰደብኳ፣ እሱም በስፋ ሀሳብ እያት ነው ተናድጄ እያታል። ለምን መሰለ አቅሜን አይቼ የምኖር ምልጭልጭ ነገር ቁሳዊ ነገር የማያጠቃኝ ሰው ነኝ። ለምን ባየሁት ነገር አልማረክም። አንገቴን ደፍቼ የምኖር ሰው ነኝ። ለምን ሁሉም ትቼው እንደምሄድ ስለማቅ ወደ አምላኬ ጋር የምሄደው ነፍሴን ይዤ ስለሆነ ነፍሴና ስጋዬን አይደለም ይሄድ ነፍሴን ብቻ ነው። ስለዚህ እኔ ከእሷ ጋር ድጋሚ ኖር ጥሩ በጣም የአሜሪካ ውስጥ አጎት እንኳን ሞቶብኝ እባክሽ እንዳጨቀጭቅ ስላት ጽናና ያለችኝ መሬስ አይደለም አህያ አይደለም የሞተብኝ እህት ሞታብኝ እንኳን እንደዛ ነው ያለችኝ። ስለዚህ እኔ ብዙ ውጣ ውረድ ውስጥ ስለገባን ጥሩ አዝኝባታል። ስለዚህ እስኪ እንደዚህ ብናደርግስ፣ አሁን የስቱዲዮ ሰዓታችን እያለቀብን ስለሆነ እኔም ከስቱዲዮ እንደወጣሁ ደውልልሃለሁ በስልኬ። የዲኤንኤው ጉዳይ ለአድማጮቻችንም ላሉትም አድማጮቻችን እንዲያውቁ ስለፈለግኩ ነው። ዲኤንኤውን አብረን በጋራ እናደርጋለን ማለት ነው። አንተና ልጅህ ታደርጋላችሁ። አሁን እስካሁን ድረስ ከቤቢ ጋራ ማለት ነው ከህፃኑ ልጅ ጋራ ዲኤንኤ ታደረጉና የሚኖረውን ውጤት አውቀን ቀጥሎ የምትፈልገውን ነገር እሷ የምትፈልገውን ነገር ይዘን ወደ መድረክ የምንቀርብ ይሆናል ማለት ነው። እኔ የምቀጥለውም እኔ አሁን ማስ ሚዲያ ላይ 10 ጊዜ ከምቀርብም ብትቀርብም ለእሷ ምንም አይመስለኝም። እኔ የምቀርበው ምንም በነፃነት መሄድ ሰው ነኝ። ስለዚህ እኔ ልጁ ምንም የበደለኝ ነገር የለም። አባቱ አይደለም ተብዬ ሲፈረደ እኔ ላይ አባቱ አይደለም ተብለ እንደው ምን ይሰማል? አመት ከምናም ወዝን ላብን ጥሮ በልቶ ልጄ ነው እያልኩኝ እስኪ እንኳን ስራት ምንም መና ኮ ይቅልኝ አልክም የምትወይ ሰው ኮነች። የአባቱ ስም ቀይረዋል ብላኛለች። ሲማን ብላ ነው የምትቀይረው።
እንግዲህ አድማጮቻችን ከአሜሪካ ያለውን ሐሳብ የሰሙት ይመስለኛል በይበልጥ ደግሞ የ ዲኤንኤው ጉዳይ አባት ለማረክ ፈቃደኛ ሆኗል ዲኤንኤውን አባት ለማረክ ፈቃደኛ ከሆነ የሚኖረው የሁኔታም እናት በተመሳሳይ ሁኔታ እንደገለጸችው በምንም አይነት ሁኔታ ግዴታ የለበትም የሚል ነገር ነው የገለጸች ያለች ለከነኝ አይደለ ጥሩ እስኪ ቀጥሎ ያለው ነገር ቢኛው ወደን ተብንጣ እሺ ያ አድማጮቻችንንም መልእክቶች እስቲ ያቋረጥነውን የስፖንሰሮቻችንን መልእክቶች ሰምተን ስንመጣ እንግዲህ የስልክ መስመራችን ከስፖንሰራችን መልእክት በፊት በስልክ መስመራችን ከአሜሪካ ላይ ገብቶ ነበር አሁን አንድ ነገር ግራ አጋባኝ ይሄ የልጃገረድነት ጉዳይ ልጃገረዳል ነበርሽ ምክንያቱም አሁን እኔ ቀደም ሲል ሳጠሮ የነበረው ነገር ስለነበረ ነው ወዳጆች አክባቢ ጋር የነበረው ሐሳብ ስለነበረ ነው እስኪ ባክሽ አዎ ወቅቱ ልጃገረድ ነበርኩኝ ይሄንንም አምናል ያው በግንኙነታችን ወቅት የነበረው ሁኔታ እሱ ያቃል አሁን በተፈጠረው ችግር ተስተካክሎ ካልሆነ ይሄን ነገር መናገር ይፈልገው በዛን ወቅት ልጃገረድ እንደነበርኩ ቤተሰቤም እሱም ያውቃል በወቅቱም ደስተኛ ነበር ልጃገረድማ ባሉን እንደዛም አይንከባከበኝም ነበር በጣም ይንከባከበኝ ነበር ለመጀመሪያ ጊዜ ሲደውልልኝ ልጃገረድ እንደነበር አይነት ነገር ሐሳብ ነው ነበር ያው ሰው ሲናደድ ብዙ ነገር ሊናገር ይችላል ልጃገረድ ነበርኩኝ እና ያው በተፈጠረው ችግር አንጻር ነው እንደዛ ሊል ይችላል ለማንኛውም እስቲ ጠቅላላ ሐሳቡን እንግዲህ ከ የሚሮል ግን ለምን ከመጀመሪያ ቦይፍሬንድሽ ጋራ የነበራችሁ ግንኙነት ቆሞ ነው ወደዚህኛው ጋር ሄድሽው ሐምሌ 17 አከባቢ ግንኙነት ነበረ ለምን የሱስ ዲኤንኤ አይመረመርም የልጁ ዲኤንኤ አባቲ ምናልባት ከሱ ጋር አሁን ብዙ አድማጮችም 811 ላይም ብዙ ሐሳቦችን እዚህ ጋር ያላቀረብናቸው እየመጡ ነው ያሉትና ለምን አይታይም ሁለተኛው አካሄዳችን የሚሆነው እንግዲህ ከቀድሞ ቦይፍሬንዷ ጋራ የቀድሞ ቦይፍሬንዷና የዚህ የህፃን ልጅ ዲኤንኤ የሁለቱን ዲኤንኤ ማመሳከር ወይም የማስመርመር ስራ ነው የሚሆነው ከሱ ጋር የሚኖረው ነገር እንግዲህ እሱንም አግባብተን ተነጋግረን እሱን ፈቃደኛ የሚሆን ከሆነ የሱን ዲኤንኤ ከህፃኑ ዲኤንኤ ጋራ የዲኤንኤ ምርመራ አካሄደው የሚኖረውን ውጤት ለአድማጮች የምናሳውቅ ነው የሚሆነው አንደኛው ሁለተኛው ነገር ደግሞ ከአሜሪካ ካለው ባለታሪካችን ጋራ እሱን በተመሳሳይ ሁኔታ በአሁን ሰዓት ፍቺ ነው እየጠየቀ ያለው በእርግጥ ፍቺ ነው እየጠየቀ ያለው ግን ሁለተኛ ስራ የሚሰራ ይሆናል እንግዲህ ያው ብዙ አንግባባም ያሉ ሰዎች እዚህ መድረክ ላይ ተግባብቷል ብዙ አንድ ታረቅም ያሉ ሰዎች እዚህ መድረክ ላይ ታርቋልና አሁንም የልጁ ጉዳይ እንዳለ ሆኖ ያንቺና የሱ ጉዳይ በምን አይነት መንገድ መሄድ እንዳለበት ከስቱዲዮ ከወጣን በኋላ አብረን የምንሰራው ይሆናል በይበልጥ እሱንም በማናገር እሱንም በማግባባት አንድ መፍትሄ ላይ የምንደርስ ይሆናል የልጁ ጉዳይ ደግሞ አብረን እየሰራን የምንሄድበት ይሆናል ይሄን ጠቅላላ ሐሳብ ለአድማጮቻችን በቀጣይ ሳምንታቶች የምናደርስ ይሆናል ምክንያቱም አድማጮቻችን በጉጉት ጉጉት ነው የሚጠብቁት በጣም በርካታ መልእክቶች ናቸው በሰማንያ አንድ 11 ላይ ይሁን ዳልክ እንደምትመለከተው በስልክ መስመራችን ላይ እኔ ማብዲ ምን ይቀበል ነበር አዎ በጣም ብዙ ጠያቂዎች አሉ እንግዲህ ሰዓታችን ስለገፋ እዚህ ላይ ለማቆም እንገደዳለን ግን የመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉን እንሰጥሻለን እሺ አመሰግናለሁ ያው በመጨረሻ ማስተላለፍ የምፈልገው መንገድ ያው የዲኤንኤ ውጤት እኔም በጣም ነው የምጠብቀው በተረፈ እዚ ጣርታችሁኝ ለዚህ ነገር ስለጋበዛችሁኝ እኔ አመሰግናለሁኝ በጣም ያው ያመጣኝም ጉዳይ ምንድነው የርቅማድ ፍቺ ስላለኝ ብቻ ነው የመጣሁትኝ እና ፍቺውን አንቺ ስላልፈለግሽው አዎ አልፈለኩትም ያው በሰላም መኖር ነው የፈለኩትኝ እዚ ያመጣኝ ጉዳይ አንድሱ ነው ሁለተኛ የልጁ ጉዳይ ነው የሚያሳስበኝ ያ መጀመሪያ በሱ ነበር መኖረው አሁን እሱ ያቋርጧል ሁሉ ነገር ስለዚህ ልጄ በጣም ይጎዳል እየተጎዳም ነው ጎዳል ብቻ ሳይሆን ጉዳት ለኔ ያለውና አባቱን ማግኘት አለበት ትክክለኛ አባቱ ይሄን ነገር አስቤ ነው የርቅማድ የመጣሁትኝ ማለት እሺ እሺ እናም እናመሰግናለን ስለመጣሽ ምን ይችላልን በማድረግ
ለአድማጮችም የምናቀርብ ይሆናል ምን ይችላል በማድረግ ያንቺን ተዳለ ማስተካከል እንሞክራለን ማለት ነው አቅማችን የፈቀደውን ያክል አድማጮች ግን ከዚህ ፕሮግራም በርካታ ትምህርት እንደወሰዳችሁ ተስፋ አደርጋለሁ አዎ በርካታ መልእክቶችም እንደዛ ነው ተመሳሳይ ታሪክ አላቸው ግለሰቦች እንዲሁ መልእክት ሲልኩልን ነበር ብዙዎች እንግዲህ ብዙ ትምህርት ይወስዳሉ ብለን ከዚህ ተስፋ እናደርጋለን የዛሬው ፕሮግራማችንም እንግዲህ ወደ አድማጮቻችን እንዲደርስ በርካታ ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር ኢትዮጵያ ለዘላለም ትኖር